ጤና ይስጥልኝ የተከበራችሁ አድማጮች። ይህ የታራስ ቡልባ አራተኛውና የመጨረሻው ክፍል ነው። ቪዲዮውን ላይክ አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። ታራስ ቡልባ ደራሲ ኒኮላይ ጎጎል ተርጓሚ በካፋ ኃይለ ኢየሱስ ክፍል አራት ምዕራፍ 9 ከዛፖሮዥያኖቹ መካከል ገሚሱ ጦር ታታሮቹን ለመከተል መሄዱን በከተማው ውስጥ ማንም ያውቃል ነበርም። በከተማው አዳራሽ ህንጻ ጫፍ ላይ የቆሙት ዘበኞች ግማሾቹ ሰረገላዎች ወደ ጫካው መነዳታቸውን ተመልክተዋል። ግን ኮዛኮቹ የደፈጣው ጊያ አቅደው ይሆናል በማለት አሰቡ። የፈረንሳዊው መሐንዲስ ግምትም ይሄው ነበር። ይህ ሁሉ ሲሆን ኮሼቮዩ የተናገረው ቃል በከንቱ አልቀረም። ከተማው እንደገና በምግብ ችግር ተጨንቋል። በቀድሞ ዘመናት እንደተለመደው ሁሉ ወታደሮቹ ስንቃቸውን በሚገባ አልመጠኑትም። ከምሽጉ ወጥተው አደጋ በመጣል ያገኙትን ምግብ ለመዝረፍ ሞክረው ነበር። ግን እነዚህ ምሽግ ለቀው የወጡ ደፋሮች ግማሾቹ ወዲያው በኮዛኮቹ ተጨፍጭፈው ሲያልቁ የተቀሩትም ባዶ እጃቸውን ተመለሱ። ይሁን እንጂ ይህ አጋጣሚ ለአይሁዶች ተመቻቸውና ማንኛውንም ነገር ዘርዝረው ተናገሩ። ዛፖሮዥያኖቹ ወዴት እንደሄዱና ለምንስ እንደሄዱ፣ መሪዎቻቸው እነማን እንደሆኑ፣ የመንደሮቹና የሰዎቹ ቁጥር፣ የቀሩትስ እነማን እንደሆኑ፣ ሐሳባቸው ምን እንደሆነ፣ በጠቅላላው በአጭር ጊዜ ውስጥ ሁሉም ነገር በከተማው ታወቀ። ኮሎኔሎቹ በዚህ ወሬ ተበረታቱና ለውጊያ ተዘጋጁ። ታራስም የከተማውን መራወጥ በማዳመጥ ነቃና በፍጥነት እርምጃ ወሰደ። ወዲያው ትዕዛዝ ሰጠና የየመንደሩ ጦር በሶስት ቦታ ሰረገላዎቹን በዙሪያው መክቶ እንዲመሽግ አደረገ። የሁለት መንደር ጦር ለደፈጣ ውጊያ ተመደበና እንዲሁም ለጠላት ፈረሰኞች መሰናክል እንዲሆን ሹል እንጨቶች፣ የጠመንጃና የጦር ስባሪዎች በሜዳው ላይ ተቸከሉ። ሁሉም ነገር እንደ ፍላጎቱ ከተዘጋጀ በኋላ ታራስ ለኮዛኮቹ ንግግር አደረገ። የንግግሩ ዓላማ የኮዛኮቹን ወኔ ለመቀስቀስ ወይም ለማበረታታት የታቀደ አልነበረም። ወኔያቸው አስቀድሞም እንደተቀሰቀሰ ታራስ አልዘነጋም። ነገር ግን በልቡ ያለውን ለማውጣትና እንዲቀለው ሲል እንዲህ አላቸው። መኳንንት ሆይ፣ ስለ ጓደኝነታችንና ስለ ወንድማማችነታችን ልገልጽላችሁ ፈልጋለሁ። አገራችን በሌሎች መንግሥታት ዘንድ ምን ያህል ከፍ ያለ ግምት እንደነበራት ከአባቶቻችሁና ከአያቶቻችሁ ሰምታችኋል። አገራችን በግሪኮች ዘንድ የታወቀች ነበረች። ኮንስታንቲኖፕልንም ታስገብር ነበር። ከተሞቻችን ሀብታም ነበሩ። የራሳችን ቤተ መቅደሶችና እንዲሁም ካቶሊካውያን ከሃዲዎች ሳይሆኑ እውነተኛ የሩሲያዊ ደም ያላቸው የራሳችን ልዑላኖች ነበሩ። ይህን ሁሉ ተገፈፍን፣ ሁሉም ጠፋ። እንደ ሙት ልጆች እኛው ብቻ ቀረን። አገራችንም አያል ባሏ እንደሞተባት ሴት ብቻዋን ቀረች። እንዲህ ባለው ጊዜ ጓደኞች ሆይ፣ እኛ በወንድማማችነት ተሳስረን ለመቆም በቃን። ከጓደኝነት የሚበልጥ የተቀደሰ ዝምድና አይገኝም። ጓደኝነታችንም የተመሰረተው በዚህ ላይ ነው። አባት ልጁን ይወዳል፣ እናት ልጇን ትወዳለች፣ ልጅም እናትና አባቱን ይወዳል። ግን ይሄ ሌላ ነገር ነው። እንስሳትም እንኳን ልጆቻቸውን ይወዳሉ። የደም ሳይሆን የመንፈስ ፍቅርና ዝምድና የሚያውቀው ግን ሰው ብቻ ነው። ወንድማማችነት በሌሎች አገሮችም አለ። ነገር ግን በእኛ በሩሲያውያን ምድር ላይ ያለውን ያህል በየትም አይገኝም። ብዙዎቻችሁ በባዕድ አገሮች ብዙ ዓመታት አሳልፋችኋል። በዚያም እንደናንተ ያሉ የእግዚአብሔር ፍጥሮች ሰዎችን አግኝታችሁ እንደ ዘመድ ተወያይታችኋል። ነገር ግን
እነዚህ ሰዎች በንግግራቸው ጠቢብ ይሆኑ እንጂ የልብን ገልጾ በመወያየት ረገድ ከእናንተ የተለዩ ናቸው። በተፈጥሮ ሰው መሆናቸው ቢታወቅም እንደናንተ ፍጹም የሰውነት ጠባይ የላቸው። የለም ወንድሞች፣ እንደ ሩሲያውያን ከልብ የሚያፈቅር በአእምሮ ብቻ ሳይሆን በሙሉ አካሉ አምላክ በሰጠው ተፈጥሮ ሁሉ የሚያፈቅር። እዚህ ላይ ታራስ ሸበቶ ራሱን ነቀነቀና እንደገና ንግግሩን ቀጠለ። እንዴ ያለውን ፍቅር የሚያውቅ ማንም የለም። በሀገራችን አንዳንድ የክፋት መንፈሶች እንደተመሰረቱ አውቃለሁ። ለስንዴና ለድርቆሽ ክምራቸው፣ ለፈረስ መንጋቸውና እንዲሁም በበርሚል ለሚታሸገው ጠጃቸው ብቻ የሚያስቡ ሰዎች አሉ። የሚያስጠላ የባዕድ ልብስ አጥልቀው የእናት አባታቸውን ቋንቋም ንቀው ትተውት የሀገር ልጅ ከሀገር ልጅ ጋር መነጋገሩ ቀርቷል። ከዚህም አልፎ የሀገር ልጅ የሀገሩን ልጅ በገበያ እንደሚሸጥ ከብት ይሸጠው ጀመር። አንድ የባዕድ ንጉሥ ወይም በቢጫ ጫማው በእርግጫ የሚመታቸው የፖላንድ ሹም ለእነሱ ከወንድማማችነት በልጦባቸዋል። ነገር ግን ከእነዚህ ወራዶች መካከል የመጨረሻው ወራዳም እንኳን ቢሆን ምንም እንኳ በውርደት ቢሽቆጠቆጥና መሬት ቢልስ ትንሽ የሩሲያዊ ስሜት ቅንጣት አያጣም። ይህም ስሜቱ አንድ ቀን ይገነፍልና ጸጉሩን እየነጨ ሕይወቱን በመርገም ከአፍረቱ ለመንጻት በገዛ እጁ የሚሰቃይበት ቀን ይመጣል። በሩሲያዊ ምድራችን ላይ ጓደኝነት ማለት ምን እንደሆነ ሁሉም ይገንዘቡት። በሞት ረገድ የሆነ እንደሆነም እኛ አሁን የተሰለፍንለት አሟሟት ከእነሱ አንዳቸውም አያገኙትም። አንዳቸውም ከአይጥ ልብ የማይሻለው ልባቸው እንዲህ ያለውን አሟሟት አይፈቅድላቸውም። እነሆ የኮዛኮች መሪ እንዲህ ተናገረ። ንግግሩን ከጨረሰ በኋላም በኮዛክ ጀብዱ የሸበተውን ራሱን በትካዜ ያነቃንቅ ነበር። እዚያ የቆሙት ሁሉ በአነጋገሩ ልባቸው ተነካ። ጠናጠና ያሉት መኳንንት አንገታቸውን ደፍተው በእርጋታ ቆመው ዓይናቸው እምባ እያቀረረ በእጅጌያቸው ይጠርጉ ጀመር። ታራስ የተናገራቸው ቃላት በጉብዝና ልፋትና ችግር በኖሩት የበሰሉ ሰዎችም ሆነ የኑሮን ችግር ገና ሳይቀምሱ ጉብዝናን የአባት ቅርስ አድርገው በድፍረት በሚመኙት ጎልማሶች ልብ ውስጥ ያለውን ያን አስደሳች የጀግናውን የቀሰቀሱት። ይህ ሁሉ ሲሆን የጠላት ሰልፍ ከከተማው መውጣት ጀምሯል። ነጋሪት እየተጎሰመ መለከት እየተነፋ የጠላት መኳንንት ስፍር ቁጥር በሌላቸው ገባሮቻቸው ታጅበው እየጋለቡ ወጡ። ወዲያው ወፍራሙ ኮሎኔል ትዕዛዝ ሰጠና ሁሉም በአንድነት ሰይፋቸውን እያወናጨፉ ጠመንጃቸውን ደግነው ወደ ኮዛኮቹ ገሰገሱ። ኮዛኮቹም ጠላቶቻቸው ለጠመንጃ ተኩስ ሲቀርቡላቸው ያለማቋረጥ እያከታተሉ ሩምታ ይተኩሱ ጀመር። ተኩሱም መስክና ኮረብታዎችን አልፎ ሩቅ አገር ድረስ እንደ ነጎድጓድ አስተጋባ። አካባቢው ሁሉ በጢስ ታፈነ። ኮዛኮቹ ግን አንድ ጊዜም ሳያቋርጡ ተኩሳቸውን ቀጠሉ። ከኋላ ያሉት ፊት ላሉት እያቀባበሉላቸው አከታትለው ሲተኩሱ ጠላቶቻቸው ዘዴውን ስላላወቁ ሳያቀባብሉ እንዴት አከታትለው ይተኩሳሉ በማለት ግራ ገባቸው። ሁለቱንም ወገን የባሩድ ጢስ አፍኗቸው ምንም ነገር አይታይም። አንድ ባንድ ከመካከላቸው እየተነጠሉ የሚወድቁትንም ወታደሮች ለማየት አልቻሉም። ነገር ግን ፖሊሶቹ የሚወርድባቸው ተኩስ ማየሉንና የሁናቴውንም መክፋት ተገንዝበው ከጢሱ አፈና ለመውጣት አፈግፍገው መለስ ብለው ሲመለከቱ ብዙ ሰው እንደወደቀባቸው አዩ። ከኮዛኮቹ ወገን ግን የሞቱት ቁጥር በመቶ ከሁለት ወይም ከሶስት አይበልጥም ነበር። ኮዛኮቹ አሁንም ተኩሳቸውን አላቋረጡም። ለእርዳታ የመጣው ፈረንሳዊው መሐንዲስ እንኳን ከዚህ ቀደም አይቶት በማያውቀው በኮዛኮቹ ታክቲክ እጅግ ተደንቆ እነኚህ ዛፖሮዥያኖች በእውነት ጀግኖች ናቸው፣ በሌሎች አገሮችም የጦር ስልት እንዲህ መሆን ይገባዋል አለና ወዲያው የኮዛኮቹ ምሽግ በመድፍ እንዲደበደብ አሳሰበ። የመድፎቹም ሰፋፊ የብረት ጉሮሮ ምድሩ እስኪናወጽ ድረስ አገሳ።
ጢሱም የቀድሞውን አጠፌታ መስኩን ሁሉ አለበሰው። የባሩዱ ሽታ በሩቅም በቅርብ ላሉ ከተሞች ተሰማቸው። ነገር ግን የመድፎቹ ድግን ራስ ሄዶ ኖሮ አረሮቹ በሚያስፈራ ድምፅ በኮዛኮቹ ጭንቅላት ላይ አልፈው ባዶውን ሜዳ ፈነቃቀሉት። በዚህን ጊዜ ፈረንሳዊው መሐንዲስ ከንዴቱ የተነሳ ኮዛኮቹ በዙሪያ የሚያዘንቡትን የጥይት በረዶ ከምንም ሳይቆጥር መድፎቹን ራሱ አስተካክሎ ለማነጣጠር ሄደ። ታራስ ከሩቅ ሆኖ ሲመለከት የኔዛማይና የስቴብሊኪቭ መንደር ጦር በሙሉ ከፍ ያለ አደጋ ሊደርስባቸው መሆኑን ተገነዘበና ከሰረገላው ቶሎ ገለልበሉና ፈረሶቻችሁ ላይ ውጡ በማለት እንደ ነጎድጓድ በሚያስተጋባ ድምፅ ጮኸ። ነገር ግን ወዲያው ኦስታፕ ጋልቦ ከጠላቶቹ መሃል ገብቶ የመድፉን ተኩስ ባያሰናክል ኖሮ ኮዛኮቹ ታራስ የተናገረውን ለመፈጸም ጊዜም ባላገኙ ነበር። ኦስታፕ ከጠላቶቹ መሃል ገብቶ ከስድስት መድፈኞች እጅ የባሩድ ማቀጣጠያውን ችቦ አስጥሎ ሌሎቹ አራት መድፈኞች ካሉበት ስፍራ ከመድረሱ በፊት ፖሊሶቹ ወደ ኋላ መለሱት። ይህ ሁሉ ሲሆን ፈረንሳዊው መሐንዲስ ከሁሉ ትልቅ የሆነውን ከባድ መድፍ ራሱ ለመተኮስ የባሩድ ማቀጣጠያ ችቦ ይዟል። እንዲህ ያለ ትልቅ መድፍ ኮዛኮቹ ከዚያ ቀደም አይተው አያውቁም። የሚያስፈራራው ትልቅ አፉ ተከፍቶ በውስጡም በሺ የሚቆጠር የሞት ጥላ ያንዣብባል። ይህ ትልቅ መድፍ እንደ ነጎድጓድ ሲያጓራ ሌሎቹ ሦስቱም ተከተሉትና በድምፃቸው ምድሩ ተናወጸ፣ ብዙ አደጋም አደረሰ። እንግዲህ ብዙ ባልቴት እናቶች ደረታቸውን እየደቁ ለኮዛክ ልጆቻቸው ያለቅሳሉ። በግልሆቭ፣ በኔሜሮቭ፣ በቸርኒጎቭ እና በሌሎችም ከተሞች ብዙ ሴቶች ባሌለሽ ይሆናሉ። እነዚህ አሳዛኝ ሴቶች በየቀኑ ወደ ገበያ እየሄዱ ተወዳጅ ባሎቻቸውን በመፈለግ አላፊ አግዳሚውን ሁሉ ይመለከታሉ። ነገር ግን ምንም እንኳ በከተማው ብዙ ሰራዊት ቢያልፍ ተወዳጅ ባሎቻቸውን ምንጊዜም አያገኟቸውም። የኔዛማይ መንደር ጦር ግማሽ ጨርሶ እንዳልነበረ ሆኗል። በከባድ በረዶ እንደሚረግፍ ሰብል እነሱም ረገፉ። ኮዛኮቹ እጅግ ተናደዱ። በንዴትም ሁሉም በአንድነት ወደፊት ገሰገሱ። አዛዡ ኩኩቤንኮ የመንደሩ ጦር ግማሽ በመጥፋቱ በንዴት ተቃጠለ። ወዲያው የተረፉትን ኮዛኮቹን አስከትሎ የጠላትን ሰልፍ እየሰነጣጠቀ ከመሃል ገባ። ከንዴቱ የተነሳ መጀመሪያ ያጋጠመውን ሰው እንደ አንድ ጥቅል ጎመን ቆራርጦ ጣለው። ከዚያም ብዙ ፈረሰኞችን ከኮርቻቸው እየፈነገለ ብዙዎቹንም ከነፈረሳቸው በጦር እየወጋ ገሰገሰ። በዚያ አኳኋን ደርሶ ከመድፈኞቹ አንዱን እንደያዘ ወዲያው የኡማን መንደር ጦር መሪና ስቴፓን ጉዝካ ትልቁን መድፍ ለመማረክ መቃረባቸውን ተመለከተና ኮዛኮቹን አስከትሎ ወደ ሌላ የጦር ግንባር አመራ። የኔዛማይ ኮዛኮች በሄዱበት ስፍራ ሁሉ የፖሊሶችን ሬሳ እየረፈረፉት ያልፉ ጀመር። የእነሱም ሰልፍ እየሳሳ ሄደ። በሰረገላዎቹ አጠገብ ቮቭቱዜንኮ ጠንክሮ ይዋጋል። ከግንባር ቸሬቪንኮ፣ ራቅ ብሎም ዴግቲያሬንኮ፣ ከሱም ኋላ የመንደር ጦር መሪው ቬርቲቪስት ይዋጋሉ። ዴግቲያሬንኮ ሁለት መኳንንት በጦር ወግቶ ገድሎ ከሦስተኛው ጋር ገጥሟል። ይህም ሦስተኛው መኮንን የከበረ የጦር ልብስ የለበሰ ቀልጣፋ ሰው ከመሆኑም በላይ 50 የሚሆኑ አሽከሮች አጅበውታል። ወዲያው ዴግቲያሬንኮን አጣድፎ መሬት ላይ ጣለውና ጎራዴውን በራሱ ላይ እያወዛወዘ እናንተ ኮዛክ ውሾች አንዳችሁም ከኔ ለመቋቋም አትደፍሩ አለና ጮኸ። በዚህን ጊዜ ይኸው እኔ አለሁ አለና ሞሲ ሺሎ ፈንጠር ብሎ ወጣ። ሺሎ ከአንድ ሁለት ጊዜ በላይ በባህር ላይ የጦር አዝማች የሆነና ብዙ አይነት ችግር የቀመሰ ኮዛክ ነው። አንድ ጊዜ
በትሪቢዞን አቅራቢያ ከነተከታዮቹ ቱርኮች ማርከውት ሁሉንም ባሪያ አድርገው ብዙ ሳምንት ምግብና ውሃ ከልክለው ሲያሰቃዩአቸው ምርኮኞቹም የኦርቶዶክስ ሃይማኖታቸውን ከመሻር ስቃይ መቀበሉ ይሻላል በማለት ሁሉንም ቻሉ። መሪያቸው ሞሲ ሺሎ ግን ስቃዩን አልቻለውም። የተቀደሰውን ሃይማኖቱን አፍርሶ ያን የተረገመ የእስላም ጥምጥም በኃጢአተኛው ራሱ ላይ ተመጠመና በፓሻው ተወዱ እምነት ከተጣለበት በኋላ የእስር ቤቱ ቁልፍ ያዥና የባሮቹ አለቃ ሆነ። እስረኞቹ ባሮችም ከመካከላቸው አንዱ ሃይማኖቱን ክዶ ወደ ጨካኝ ገዥዎቻቸው ሲያዘነብል ክፋቱ ከማናቸውም አረመኔ የባሰ መሆኑን ስለሚያውቁ እጅግ አዘኑ። በእውነትም ሙሲ ሺሎ እጅግ ከፋባቸው። በአዲስ ሰንሰለት ከግንድ ጋር አስሮ እስከ አጥንት ድረስ በሚገሸልጥ አለንጋ ያለ ርኅራሄ ገርፋቸው ጀመር። ቱርኮቹም እንዲህ ያለ አሽከር በማግኘታቸው ከመደሰታቸው የተነሳ ደንባቸውን ዘነጉና ፈንጠዝያ በማድረግ መጠጥ ጠጥተው ሰከሩ። በዚህ ጊዜ ሺሎ 64ቱንም የእስረኞቹን ሰንሰለት ቁልፍ ወሰደና ሰንሰለታቸውን እየፈቱ ጎራዴ ይዘው ቱርኮቹን እንዲቆራርጡ ለእያንዳንዳቸው የሰንሰለታቸውን ቁልፍ ሰጣቸው። በዚያን ጊዜ ኮዛኮቹ የዘረፉት ሀብት እጅግ ብዙ ነበር። በጀግንነት ወደ እናት አገራቸው ከተመለሱም በኋላ ዘፋኞች የሞሲ ሺሎን ጀግንነት እያነሱ ለብዙ ጊዜ ሲያሞግሱት ኖረዋል። እንደ ችሎታው ቢሆን ኖሮ ኮሼቮይ ሆኖ በተመረጠ ነበር። ነገር ግን ጠባዩ ግራ የገባ ነው። አንድ ጊዜ አስደናቂ መልካም ተግባር ይፈጽምና ወዲያው ደግሞ ሲወሰልት ይታያል። ያለውን ሀብት ሁሉ በመጠጥና በፈንጠዝያ ጨርሶ ከየሰው ከመበደሩም በላይ እንደ ተራ ሌባ የመስረቅ አመል አደረበት። አንድ ቀን በሌሊት ሙሉ የኮዛክ መሳሪያ ከሌላ መንደር ወስዶ ለመጠጥ ነጋዴው ሸጠና በዚህም ወራዳ ሥራው የተነሳ በገበያ መሃል ከግንድ ጋር ታስሮ አላፊ አግዳሚ ሁሉ እንዲቀጠቅጠው አጠገቡ ዱላ ተቀመጠ። ነገር ግን ያለፈውን የጀግንነት ሙያውን በማስታወስ አንድም ዛፖሮዣን ያን ዱላ አላነሳበትም። ሙሲ ሺሎ የተባለው ኮዛክ እንዲህ ያለ ሰው ነበር። እናንተ ልክስክስ ውሾች፣ እናንተን ለማሸነፍ የሚችሉ ብዙ ጀግኖች አሉ ብሎ ጮኸና ሺሎ ወደ ጠላቱ ገሰገሰ። ከዚያ ሁለቱ ብቻ ለብቻ ገጠሙና የብረት ልብሳቸው እስኪሰረጎድ ድረስ በሰይፍ ይቀጣቀጡ ጀመር። የፖላንዱ ጦረኛ የሺሎን የብረት ልብስ ሰንጥቆ ሥጋውን አገኘውና የኮዛኩ ልብስ በደም ተነከረ። ነገር ግን ሺሎ ቁስሉን ከምንም ሳይቆጥረው ቀጭንና ጠምዛዛ ክንዱን ከፍ አድርጎ በመሰንዘር ጠላቱን ኃይለኛ በትር መታው። ፖሊሹም የራስ ጥሩሩ ተሰባብሮ ተበታተነና ልፍልፍ ብሎ ወደቀ። ሺሎም የወደቀውን ጠላቱን በሰይፍ ይቆራርጠው ጀመር። ነገር ግን የወደቀውን ጠላቱን በንዴት ከመጨፍጨፍ ይልቅ ዞር ብሎ ቢመለከት በተሻለው ነበር። ኮዛኩ ዞሮ ለመመልከት ከመቻሉ በፊት ከወደቀው ጠላቱ አሽከሮች አንዱ ደረሰና አንገቱ ላይ ጩቤ ሰካበት። ሺሎም ዞር ቢል የወጋው ጠላቱ በባሩዱ ጢስ መሃል ተሰውሮ ከዓይኑ ጠፋ። በዚህን ጊዜ የተወጋውን አንገቱን በእጁ ያዘና ተንገዳግዶ ወደቀ። ወዲያው ለጓደኞቹ ደህናውኑ መኳንንት ወንድሞቼ፣ ጓደኞቼ፣ የተቀደሰችው የሩሲያ ምድር ለዘላለም ተከብራ ትኑር አለና ዓይኖቹን ከደነ። የኮዛክ ነፍሱም ከሥጋው ተለይታ በረረች። በሌላ ስፍራ ዛዶርጂኒ ከነሰዎቹ በጦር መሃል ይገሰግሳል። ቬርቲቪስት የፖሊሶቹን ሰልፍ እየበታተነ ሲያልፍ ባላባንም ከዋና ውጊያ መሃል ዘሎ ገባ። በዚህ ጊዜ ታራስ ታዲያስ ወንድሞቼ፣ በባሩድ ቀንዳችሁ ገና ባሩድ አለን? የኮዛክ ኃይል ገና አልደከመምን? ኮዛኮች ድል አልሆኑምን? አለና
የጦር መሪዎቹን ጠየቀ። እነሱም በባሩድ ቀንዳችን ገና ባሩድ አለ ባትኮ፣ የኮዛክ ኃይል ገና አልደከመም፣ ኮዛኮች ድል አይሆኑ አሉ። ወዲያው ኮዛኮቹ እንደገና በአጥቂነት ገሰገሱና የጠላትን ሰልፍ ግራ አጋቡት። በዚህን ጊዜ ትንሹ ኮሎኔል በየመስኩ የተበታተኑትን ሰዎቹን ለመሰብሰብ 8 ሰንደቅ ዓላማዎች እንዲተከሉ አዘዘ። ፖሊሶቹም በሰንደቅ ዓላማዎቹ ዙሪያ ተሰበሰቡ። ነገር ግን ገና ሳይደራጁ ኩኩቤንኮ የኔዛማይን መንደር ኮዛኮች አስከትሎ ገሰገሰና ከመሃላቸው ገብቶ ወፍራሙን ኮሎኔል እሱ ራሱ ገጠመው። ኮሎኔሉም ኩኩቤንኮን ለመቋቋም ስላልቻለ ፈረሱን አዙሮ ጋለበና ሸሸ። ኩኩቤንኮም ተከትሎት ጋለበና እያባረረ ከጦር ሰራዊቱ ለየው። በዚህን ጊዜ በሌላ ግንባር የነበረው ስቴፓን ጉዝካ ይህን ሲመለከት ኮሎኔሉን ከፊት ቀድሞ ለማቋረጥ የመጥለፊያ ገመዱን አዘጋጅቶ ሽምጥ ጋለበ። ሲደርስም ገመዱን ወርውሮ በኮሎኔሉ አንገት አጠለቀው። የኮሎኔሉ ፊት ወዲያው ደም መሰለና ገመዱን ለመበጠስ በሁለት እጁ ሲታገል ጉዝካ በኃይል ጎተተና ከፈረሱ አውርዶ ጣለው። ሲወድቅም ለመሰናክል የተቸከለ ችካል በሆዱ ተሻጠበትና እዚያው ከመሬት ተጣብቆ ቀረ። ነገር ግን ጉዝካም የተሻለ ዕድል አላገኘም። ምንጊዜ እንደደረሱበት ሳይታወቅ 4 ፖሊሶች ስቴፓን ጉዝካን በ4 ጦር ወግተው በአየር ላይ አንጠለጠሉት። ጉዝካም በ4 ጦር ተወግቶ እንደተንጠለጠለ ጠላቶቻችን ድምጥማጣቸው ይጥፋ፣ ሩሲያ ምድራችን ለዘላለም ትኑር በማለት የመጨረሻ ቃሉን ተናገረ። በጦር ግንባሩ በአንዱ ጎን ሜቴሊትሳ ፖሊሶቹን እያከታተለ ራስ ራሳቸውን ይቀጠቅጣል። በሌላ ወገን ደግሞ ኔቬሊችኪ ከነ ተከታዮቹ እየገሰገሰ ይዋጋል። በሰረገላዎቹ አጠገብ ዛክሩቲ ጉባ የጠላትን ጦር ያተራምሰዋል። ራቅ ብሎ በሚታዩት ሰረገላዎችም አጠገብ ሦስተኛው ፒሳሬንኮ ብቻውን 1 ጓድ የጠላት ጦር ለመመለስ ይከላከላል። ከእሱ አልፎ ባሉት ሰረገላዎች ላይ ግን የጠላት ወታደሮች ገፍተው መጥተው በሰረገላዎቹ ላይ እየወጡ መዋጋት ጀምረዋል። የጦር መሪያቸው ታራስ ፊትፊታቸው እየጋለበ ታዲያስ ወንድሞቼ በባሩድ ቀንዳችሁ ገና ባሩድ አለን? የኮዛክ ኃይል ገና አልደከመምን? ኮዛኮች ድል አልሆኑ? ይላቸዋል። እነሱም በባሩድ ቀንዳችን ገና ባሩድ አለ ባትኮ፣ የኮዛክ ኃይል ገና አልደከመም፣ ኮዛኮች ድል አይሆኑ ይሉታል። ቦቭዲዩግ ከልቡ ስር በጥይት ተመቶ ከሰረገላው ላይ ወርዶ ወድቋል። ነገር ግን በመጨረሻ ትንፋሹ ከዚህ ዓለም በመለየት አላዝንም፣ ሞት በእግዚአብሔር የተወሰነ የሰው ሁሉ ፍጻሜ ነው፣ የሩሲያ ምድር ግን ለዘላለም ትኑር አለና ነፍሱ ቀድሞ ላለፉት ሌሎች ሽማግሎች በሩሲያ ምድር ላይ ስለሚፈጸመው ጀብዱና ለተቀደሰው ሃይማኖት ስለሚደረገው መሥዋዕትነት ለመንገር ወደ ሰማይ በረረች። ወዲያው ከእሱ ቀጥሎ የመንደር ጦር አለቃው ባላባን ወደቀ። ሲወድቅም በጦር በጥይትና በጎራዴ 3 ቦታ ተመትቶ ነበር። ባላባን ከዋናዎቹ የኮዛክ ጀግኖች አንዱ እንደመሆኑ መጠን በብዙ የባህር ዘመቻዎች የጦር አዛዥ ሆኖ ብዙ ሙያ ሰርቷል። ነገር ግን ከሁሉም ይበልጥ የሚደነቅለት በአናቶሊያ ወደብ ላይ የፈጸመው ወረራ ነው። በዚያን ጊዜ ባላባንና ተከታዮቹ ብዙ የቱርክ ሀብት ዘርፈው ሲመለሱ ክፉ ዕድል አጋጠማቸው። የቱርኮች መርከብ ደርሶ በመድፍ ከጀልባዎቻቸው ውስጥ ግማሹን ገለበጠባቸውና ብዙ ኮዛኮችም ሰመጡ። በዚህን ጊዜ ባላባንና ተከታዮቹ ነፋስ እየገፋ እንዲረዳቸው ሰፋፊ የኮዛክ ሱሪያቸውን ቀደው በጀልባዎቻቸው ላይ ወጥረው አሰሩና በመድፍ ፍላጻ የተሰነጣጠቁትን ጀልባዎች ጠጋግነው በቀን እንዳይታዩ
ለሊት በመጓዝ እጅግ ፈጣኑ የቱርክ መርከብ አመለጡት። ኮዛኮቹ ሕይወታቸውን አድነው ማምለጥ ብቻ ሳይሆን በኬቭ ላለው የሜጂጎሩስክ ገዳም አለቃና እንዲሁም በዛፖሮዤ ለቅድስት ድንግል ቤተ ክርስቲያን ብዙ በወርቅና በብር ያጌጠ ስጦታ አመጡ። ይህንንም የኮዛኮቹን መልካም ዕድል በማሞገስ ዘፋኞች ለብዙ ዘመን ሲያነሱት ኖረዋል። አሁን ባላባን በሞት ስቃይ ተይዞ አንገቱን ደፋና በቀስታ እንዲህ አለ። መኳንንት ወንድሞቼ ሆይ፣ መልካም የተቀደሰ ሞት ሞቴ ነው። 7 ቆርጬ 9 ወግቼ ጥያለሁ። ብዙዎቹንም በፈረሴ ደቅድቄ ጥያለሁ። በጥይት የገደልኳቸውንማ ቁጥራቸውንም አላስታውሰው። ሩሲያ ምድራችን ለዘላለም አሸብርቃ ትኑር። ይህን ተናግሮ ሲጨርስ ነፍሱ በራ ሄደች። የኮዛኮች የጀግንነት አበባ እየባከነ ሄደ። ኩኩቤንኮ ተከቧል። ከኔዛማይ መንደር ጦር የተረፉት ተከታዮቹም 7 ብቻ ሲሆኑ ኃይላቸው እየደከመ ሄዷል። የኩኩቤንኮ ልብስ በደም ርሷል። ታራስ ራሱ ይህን ተመለከተና ሊረዳው ፈጥኖ ሄደ፣ ግን አልደረሰለትም። ታራስና ሌሎችም ኮዛኮች ለእርዳታ ደርሰው የከበቡትን የጠላት ወታደሮች ከማባረራቸው በፊት ኩኩቤንኮ ከልቡ ስር በጦር ተወግቶ ወደቀ። የወጣት ደሙም ደንበጃኑ የተሰበረ መልካም የወይን ጠጅ መስሎ የጎርፍ ጀመር። ወዲያው ቀና ብሎ በዙሪያው ያሉትን ኮዛኮች ተመለከተና፣ ጓደኞቼ ሆይ፣ እያያችሁኝ በመሞቴ አምላክን አመሰግነዋለሁ። ከእኛ በኋላ የሚፈጠሩት ከእኛ የበለጡ ጀግኖች እንዲሆኑ ያድርግልን። በክርስቶስ የተወደደችው የሩሲያ ምድራችንም ለዘላለም እንደ ተዋበች ትኑር ብሎ ወጣት ነፍሱ ተለይታው በረረች። መላእክትም ታቅፈው ወደ ሰማይ ወሰዷት። በሰማይም ክርስቶስ ና በቀኝ ጎኔ ተቀመጥ ኩኩቤንኮ፣ እነሆ አንተ ጓደኞችን አልከዳም፣ ወራዳ ተግባርም አልፈጸምክም። ቤተ መቅደሴን ተከላክለህ ጠብቀሃታልና ና ወደ እኔ ይለዋል። የኩኩቤንኮ ሞት ሁሉንም አሳዘናቸው። የኮዛኮች ሰልፍ እየሳሳ ሄደ። ብዙ ጀግኖች ወድቀዋል። ሆኖም አሁንም ሳያፈገፍጉ ስፍራቸውን እንደያዙ ናቸው። ታራስ የተረፉትን ሰዎች ታዲያስ ወንድሞቼ፣ በባሩድ ቀንዳችሁ ገና ባሩድ አለን? ጎራዴያችሁ ገና አልደነዘምን? የኮዛክ ኃይል ገና አልደከመምን? አላቸው። እነሱም ገና በቂ ባሩድ አለን ባትኮ፣ ጎራዴያችንም ገና ስለት ነው። የኮዛክ ኃይል ገና አልደከመም፣ ኮዛኮች አያፈገፍጉም ሲሉ መለሱለት። ከዚያም ምንም ሰው የተቀነሰባቸው ሳይመስል እንደገና ወደፊት ገሰገሱ። ከመንደር ጦር አዛዦች ውስጥ የተረፉት 3 ብቻ ናቸው። በየስፍራው ደም ይጎርፋል። የኮዛኮቹና የጠላቶቻቸው ሬሳ ተነባብሮ ተከምሮ ከሰው ቁመት በላይ ሆኗል። ታራስ ቀና ብሎ ቢያስተውል ገና ካሁኑ ጆቢራዎች በሰማዩ ላይ ያንዣብባሉ። አቤት ዛሬ ያጋጠማቸው ድግስ! ኮዛኮቹ ወደፊት ገስግሰው ሲዋጉ ሜቴሊትሲያን የጠላት ወታደሮች በጦር ወግተው አንጠለጠሉት። በአንድ በኩል ደግሞ ሁለተኛው ፒሳሬንኮ አንገቱ በጎራዴ ተቆርጦ ተሽከረከረ። ኦሪም ጉስካ 4 ቦታ ተመትቶ ወደቀ። በዚህን ጊዜ ታራስ አሁን ነው እንግዲህ አለና ማህረቡን አወዛወዘ። ኦስታፕም ምልክቱን አየና ካደፈጠበት ቦታ ተመድርፎ ወጥቶ ፖሊሶቹን እያጣደፈ መሰናክል እንዲሆን ተብሎ ጋሬጣና የጦር ስብርባሪ ወደ ተቸከለበት ስፍራ ነዷቸው። እዚያም ሲደርሱ ፈረሶቻቸው እየተደናቀፉ ሲወድቁ ሰዎቹም እየወረዱ ይከሰከሱ ጀመር። በዚህ ጊዜ ከሰረገላዎቹ ጀርባ ራቅ ብለው ያደፈጡት የኮርሱኝ ኮዛኮች ጠላቶቻቸው
ለጠመንጃ ተኩስ መቅረባቸውን ተመለከቱና አንድ ጊዜ የጥይት በረዶ አረገፉባቸው። ፖሊሶቹ ከመሸበር የተነሳ የሚያደርጉት ግራ ገባቸው። በዚህም ኮዛኮቹ ተበረታቱና ዱሌኛ ነው እያሉ ከያሉበት ይጮሁ ጀመር። ወዲያው መለከት እየነፉ የድል ሰንደቅ ዓላማቸውን ዘረጉ። ፖሊሶቹ በሽብር እንደተሯሯጡ መሸሸጋ ይፈልጉ ጀመር። ታራስ ግን ወደ ከተማው በር ተመለከተና የለም፣ ድሉ የኛ አይደለም አለ። በእውነትም አልተሳሳተም። የከተማው በር ተከፍቶ ምርጥ የሆኑ ጀግኖች ያሉበት የፈረሰኛ ጦር ገስግሶ ወጣ። ጦረኞቹ የተቀመጡባቸው ፈረሶች ትልልቅና ፈጣን ነበሩ። በመልኩም በጀብዱም ከሁሉም የላቀ መኳንንት ፊትፊት ቀድሞ ይጋልባል። ከነሐስ ጥሩሩ ዘልቆ የወረደው ጥቁር ፀጉሩ በነፋስ ይውለበለባል። እጅግ በተዋቡ ቆንጆ ጣቶች የተጠለፈ ያማረ መሐረብ በክንዱ ላይ አስሯል። ታራስ ይህ መኮንን አንድሬ መሆኑን ባየ ጊዜ በመገረም ደነዘዘ። አንድሬ በክንዱ ላይ ለታሰረለት ማስታወሻ ተገቢ ጀግና መሆኑን ለማስመስከር እንደ አዳኝ ውሻ በሚያስደንቅ ቅልጥፍና ከውጊያው መሃል ገብቶ ግራና ቀኝ አተራምሰው ጀመር። ሽማግሌው ታራስ አንድሬ ከፊቱ ያሉትን ሁሉ በጎራዴ እየጨፈጨፈ ሲበታትናቸው ባየ ጊዜ አላስችል ብሎት እንዴት ጓደኞችን ትገድላለህ? አንተ ሰይጣን ልጅ አለና ጮኸ። አንድሬ ግን ከፊቱ ያሉት እነማን እንደሆኑ ጠላት ይሁኑ ወይም ወዳጅ አይታዩትም። ለእሱ የሚታየው የሐር ጉንጉን የመሰለ ረጅም ጎፈሬ፣ እንደ በረዶ የነጣ አንገትና ደረት፣ በጠቅላላው ለፍቅርና ለመሳም የተፈጠረ የአንዲት ቆንጆ አካል እንጂ ሌላ ምንም ነገር አይታየውም። ስሙኝ ልጆች፣ እንደምንም በሉና ወደዚያ ጫካ አምጡልኝ አለና ታራስ ለኮዛኮቹ ጮሆ ተናገረ። ወዲያው ከመቅጽበት ፈጣን ጋላቤ የተባሉ 30 ኮዛኮች ትዕዛዙን ለመፈጸም ጋልበው ሄዱ። እንደሄዱም ከጠላት ፈረሰኞች ግንባር ቀደሞቹን ከሌላው ጦር ቆርጠው ለይተው ጥቂት ከወጓቸው በኋላ ጎሎኮፒቴንኩ አውቆ ለማናደድ ሲል የአንድሬን ጀርባ በጎራዴ ጥፊ ቸብ አደረገውና ኮዛኮቹ በሞላ ዙረው በአስደናቂው የኮዛክ ፍጥነት ጋልበው ሸሹ። አንድሬ እጅግ ተናደደ። በደም ስሮቹ ሁሉ ያለው የወጣት ደሙ ይፈላ ጀመር። ወዲያው ፈረሱን ኮለኮለና ኮዛኮቹን ተከትሎ ሽምጥ ጋለበ። አንድ ጊዜም ዞሮ ወደ ኋላው አልተመለከተም። በእሱ ፍጥነት ልክ ይከተሉት የቻሉት 20 የሚሆኑ ፈረሰኞች ብቻ መሆናቸውን አላወቀም። ኮዛኮቹ እንደጋለቡ ሄደው ወደ ጫካው ዞር አሉ። አንድሬም እነሱን ተከትሎ እየጋለበ ጎሎኮፒቴንኮን ሊደርስበት ሲል አንድ ጠንካራ እጅ የፈረሱን ልጓም ለቀም አድርጎ ያዘበት። ወዲያው አንድሬ ዞር ብሎ ቢመለከት ታራስ ከፊቱ ቆሞ አየ። በዚህን ጊዜ ሰውነቱ ሁሉ ተንቀጠቀጠ፣ ፊቱም በአንድ አፍታ ጠወለገ። በተማሪ ቤት ጓደኛው በማስመሪያ መቶት የሮጠ ልጅ የመታውን ጓደኛውን ሲያባርር በሩ ላይ ድንገት ከአስተማሪው ጋር ፊት ለፊት በተገናኘ ጊዜ ንዴቱን ውጦ በድንጋጤ እንደሚቆም ሁሉ የአንድሬም ንዴት ከመቅጽበት ጠፋና ከፊቱ የቆመው የሚያስፈራው አባቱ ብቻ ታየው። ታራስ የልጁን አይኑን ትክ ብሎ እየተመለከተ በል አሁን ታዲያ ምን እናድርግ አለው። አንድሬ ግን ምን እንደሚመልስ ስላላወቀ አይኖቹን መሬት ላይ ተክሎ ዝም አለ። ታዲያስ ልጅ ፖሊሶቹ ጠቀሙ? አንድሬ ምንም መልስ አልሰጠም። እንዴት ሃይማኖትን ትክዳለ? እንዴት ጓደኞችን ትክዳለ? በል እንግዲህ ከፈረስ ውረድ አለው ታራስ። አንድሬም እንደ ታዛዥ ሕፃን ከፈረሱ ወርዶ ከታራስ ፊት ቆመ።
በል ሳትንቀሳቀስ ቀጥ ብለቁ እኔ ወለድኩ እኔው ገላለሁ አለና ታራስ ያነገተውን ጠመንጃ አወለቀ። አንድሬ አመድ መስሎ ገርጥቶ ቆመ። እንደቆመም አንድ ስም በመጥራት ከንፈሮቹ ቀስ ብለው ተንቀሳቀሱ። የጠራው የሀገሩን ስም የእናቱን ስም ወይም የወንድሞቹን ስም አይደለም፣ የዚያችን የፖላንድ ቆንጆ ስም ነው። ወዲያው ታራስ ተኮሰ። በስለት እንደተመታ አገዳ አንገቱን ዘንበል አድርጎ አንድም ቃል ሳይተነፍስ አንድሬ ሳሩ ላይ ሽብልል አለ። የገዛ ልጁ ገዳይ ለረጅም ጊዜ ቆሞ በድኑን አካል ተመለከተው። ከሞተ በኋላም እንኳን የተዋበ ጎልማሳ ነበር። ከአጭር ጊዜ በፊት የሕይወትን ኃይልና ግርማ የተጎናጸፈው የማንንም ሴት ልብ የሚማርክ ቆንጆ የወንድ መልኩ አሁንም እንደ ተዋበ ነው። እንዴት ያለ ኮዛክ ይሆን ነበር! ቁመቱ ሎጋ፣ ቅንድቡ ጥቁር፣ መልኩ ገራም፣ በውጊያ ላይ ግን ክንደ ጠንካራ። ታዲያ አሁን በከንቱ ተቀጨ፣ እንደ ልክስክስ ውሻ በውርደት ተቀጨ አለ ታራስ። በዚህን ጊዜ ኦስታፕ ጋልቦ መጣና ባትኩ ምንድን ያደረከው? አንተ ነህ የገደልከው አለና ጠየቀው። ታራስም ራሱን በመነቅነቅ መለሰለት። ኦስታፕ የሞት ጥላ የጋረዳቸውን የወንድሙን ዓይኖች ትክ ብሎ ተመለከተና በሐዘን ተዋጠ። ወዲያው አባቱን ባትኩ ጠላቶቻችን እንዳያዋርዱት ወይም አሞራ እንዳይበላው በክብር እንቅበረው አለው። ታራስም እኛም ሳንረዳቸው እነሱ ይቀብሩታል፣ ብዙ የሚያለቅሱለትና የሚያዝኑለትም ሞልተዋል አለ። ሆኖም ለአንድ ሁለት ደቂቃ ያህል ቆሞ እዚሁ ወድቆ ተኩላ ይብላ ወይስ ስለ ጀግንነቱ የክብር ቀብር ይደረግለት እያለ ሲያሰላስል ወዲያው ጎሎኮፒቴንኮ ወደ እሱ እየጋለበ ሲመጣ አየ። ወዮልን ኮሎኔል፣ ፖሊሶቹ ተጨማሪ ጦር ለእርዳታ ደርሶላቸው ጠንክረዋል። ጎሎኮፒቴንኮ ይህን ከመናገሩ ቮቭቱዜንኮ ጋልቦ ደረሰ። ወዮልን ኮሎኔል፣ አዲስ ጉልበት ጦር መጥቶብናል። ቮቭቱዜንኮ ይህን ከመናገሩ ፒሳሬንኮ በእግሩ እየሮጠ መጣ። ባትኮ የት ነው ያለው? ኮዛኮች ይፈልጓል። የጦር አለቃው ኔቪልችኪ እንዲሁም ዛደሮዥኒና ቸሬቪቼንኮ ሞተዋል። ነገር ግን ኮዛኮች አንተን ሳናይ አንሞትም ብለው ጸንተው ቆመዋል። በመሞቻቸው ሰዓት አንተ እንድታያቸው ይፈልጋሉ አለ። ፈረሱ ላይ ውጣ ኦስታፕ አለና ታራስ በዚች በመጨረሻዋ የሞት ሰዓት ኮዛኮቹን ላያቸውና እነሱም የጦር መሪያቸውን እንዲያዩት ወደ እነሱ ለመሄድ ተጣድፎ ተነሳ። ነገር ግን እነ ታራስ ከነበሩበት ጫካ ጋልበው ከመውጣታቸው በፊት ጦርና ጎራዴ የያዙት የጠላት ፈረሰኞች የጫካውን ዙሪያ ከበው በየዛፎቹ መካከል ብቅ ብቅ አሉ። ኦስታፕ ኦስታፕ፣ አይዞ በርታ አለና ታራስ ጎራዴውን መዞ ወዲም ወዲያም ይሰነዝር ጀመር። ስድስት ፈረሰኞች ተመድርፈው ወደ ኦስታፕ ገሰገሱ፣ ግን ክፉ ዕጣ ወደቀባቸው። የአንዱ አንገት ወዲያው ተሽከርክሮ በረረ። ሌላው ፈረሱን እገታለሁ ሲል ወርዶ በጭንቅላቱ ተከሰከሰ። ሦስተኛው ደግሞ ደረቱ በጦር ተበሳ። አራተኛው ፈረሱ በጥይት ተመታና አገርግሮ ሲወድቅ ከስር አድርጎ ጨፈለቀው። እንዲያ ነው ልጄ ጎሽ፣ እንዲያ ነው ኡስታፕ፣ እኔም እንዲሰራላችኋለሁ ብሎ ጮኸና ታራስ ጠላቶቹን መጨፍጨፍ ቀጠለ። አይኑን ከኡስታፕ ላይ ሳይነቅል ጎራዴውን ግራና ቀኝ እየሰነዘረ በከበቡት ጠላቶቹ ራስ ላይ ያሳርፈው ጀመር። ወዲያው ስምንት የሚሆኑ ሰዎች ኡስታፕን ሲከቡ ታየና ኡስታፕ፣ አይዞ ኡስታፕ፣ ጠንክር እያለ ሲያበረታታው፣ ኡስታፕ ግን በቁጥር ስላየሉበት ሊቋቋማቸው አልቻለም።
ወዲያው ገመድ ወርውረው አንገቱን ጠለፉትና ተብትበው አስረው ወሰዱት። ታራስ ኦስታፕ ወይኔ ኦስታፕ ኦስታፕ እያለ ከፊቱ የሚያገኛቸውን ሁሉ እየጨፈጨፈ ለልጁ ለመድረስ ይጥር ጀመር። ግን ወዲያው እሱም ራሱ በአንድ ከባድ ነገር ሲመታ ተሰማው። የሚያየው ነገር ሁሉ የሚዞር የሚሽከረከር መሰለው። ለአጭር ጊዜ የሰው ጭንቅላት፣ ጦር፣ ጢስና የእሳት ወላፈን ተዘበራርቆ በአይኑ ላይ ዞረበት። ከዚያ ጭጋግ እንደጋረደው ሁሉ ብዥ አለበት። ወዲያው እንደ ትልቅ ዋርካ ጅው ብሎ ወደቀና አይኖቹን ከባድ ጉም ሸፈናቸው። ምዕራፍ 10 ታራስ ከከባድ ስካር በኋላ ከእንቅልፍ ነቅቶ ጠፍቶ የነበረውን አምሮውን እንዳገኘ ሰው ያለበት አካባቢ ግራ ገብቶት "እንዴ ብዙ ነው እንዴ ተኛሁት?" አለ። እጅና እግሩ በድካም ዝሎ ተሳስሯል። እንግዳ የሆነ ክፍል ጣራና ግድግዳ ድብዝዝ ብሎ በፊቱ እንደሚሽከረከር ሁሉ ብዥብዥ አለበት። በመጨረሻ አጠገቡ ቁጭ ብሎ ትንፋሹን ሲያዳምጥ የቆየው ቶቭካችን አየው። ቶቭካችም በልቡ "አዎ እንዲያውም ለዘላለም ተኝተህ ልትቀር ነበር" ብሎ አሰበና፣ ነገር ግን ምንም ሳይናገር ታራስ ዝም ብሎ እንዲጋደም በምልክት አሳየው። ታራስ ግን "ንገረኝ እንጂ ለመሆኑ የት ነው ያለሁት?" አለና የሆነውን ሁሉ ለማስታወስ ይሞክር ጀመር። ጓደኛውም "አርፈተኛ ደግሞ ከዚህ በላይ ምን ትፈልጋለህ? የሰራ አካላትን እንደ ተቆራረጠ አትመለከትም? አንድ ጊዜም ሳልቆም አንተን ልጄ ስጋልብ ይኸው 15 ቀኔ ነው። አንተም ይህን ሁሉ መንገድ ስንመጣ ትኩሳት ተነስቶብህ የሆነ ያልሆነውን ስትቀባዥር ነበር። በጸጥታ ስትተኛ ይህ የመጀመሪያ ጊዜህ ነው። ስለዚህ ኋላ ስቃይ እንዳይደርስብህ አርፈ ብተኛ ይሻላል" አለና ተቆጣው። ታራስ አሁንም ምን እንደደረሰበት ከመጀመሪያው ለማስታወስ መሞከሩን አልተወም። "አዎ ተከብቤ ፖሊሶች ሊማርኩኝ እንደነበር ትዝ ይለኛል። ያንን ሁሉ ሰው ጥሶ ለመውጣት ምንም ዘዴ አልነበረኝም" አለ። በዚህም ጊዜ ቶቭካች ተንኮለኛ ሕፃን እያስቸገራት ትዕግሥቷ እንዳለቀ ሞግዚት በቁጣ ጮኹ፣ እንዲህ አለው፦ "ዝም በል ነው የምልህ አንተ ሰይጣን ልጅ! እንዴት እንዳመለጥክ ማወቁ ምን ይጠቅምሃል? ዋናው ነገር ማምለጥ ብቻ ነው። ማወቅ የሚገባህ የማይክዱ ሰዎች መኖራቸውን ብቻ ነው። ገና ረጅም መንገድ ብዙ ሌሊት መጓዝ አለብን። ለመሆኑ እንደ ተራ ኮዛክ የምትፈለግ መስሏል? የለም፣ እጅህን ይዞ ለሚሰጥ 2000 ዱካት ጉርሻ አውጀዋል። በዚህን ጊዜ ታራስ "ኦስታፕስ እንዴት ሆነ?" ብሎ ጮኸና ኦስታፕ እሱ እያየው ተይዞ እንደታሰረና አሁንም በፖሊሶች እጅ መሆኑ ትዝ ብሎት ለመነሳት ይፍጨረጨር ጀመር። የሽማግሌ ልቡ በሐዘን ተጨበጠ። ቁስሉ የታሰረበትን ከየስፍራው መነጫጭ ቆረወረው። ሊናገርም ሞከረ፣ ግን ትኩሳትና ቅዠት ተነሳበትና እየተንቀጠቀጠ መሠረት የሌለው ነገር ይቀባዥር ጀመር። ታማኙ ጓደኛው በንዴት እየተሳደበ ቆሞ ይመለከተዋል። ወዲያው እጅና እግሩን ያዘና እንደ ሕፃን ጨብጦ ቁስሉን ሁሉ እንደገና ካሰረለት በኋላ በጀንዲ ጠቅልሎ ከኮርቻው ጋር በገመድ ጠፍሮ አስሮት እሱም ተፈናጦ ይዞት ጋለበ። "ብትቆምም ብትሞትም እዚያው አደርሰዋለሁ። ፖሊሶች በኮዛክ አጽምና ደም እያፌዙ ሰውነትህን ቆራርጠው እንዲጥሉ አልፈቅድላቸው። አሞራ ዓይንህን ቢያነቁረውም የሀገራችን መስክ አሞራ ይሁን እንጂ ከፖላንድ ምድር የሚነሳ አሞራ ይሁን። ሞትክም ቆምክም ኡክሬን አደርሰዋለሁ" አለና ታማኙ ጓደኛ ሌት ተቀን ጋልቦ ታራስን አሁንም ያው እንደ በድን እንደሆነ
ከዛፖሮዥያ አንሴች አደረሰው። እዚያም ያለመሰልቸት በቅጠላቅጠልና በቅባት መድኃኒት ያከመ። ከዚህም ሌላ አንዲት አይሁዳዊት መድኃኒት አዋቂ ሴት ፈልጎ አምጥቶ እሷም ብዙ ልዩ ልዩ አይነት መድኃኒት እየቀመመች አንድ ወር ሙሉ ካጠጣችው በኋላ ታራስ ማገገም ጀመረ። የመድኃኒቱ ኃይል ይሁን ወይም እንደ ብረት የጸናው የእሱ የራሱ የመንፈስ ብርታት ረድቶት በአንድ ወር ተኩል ጊዜ ቁስሉ ሁሉ ድኖ ቆሞ ለመሄድ ቻለ። ምን ያህል ከባድ ቁስል ቆስሎ እንደነበር ምልክት ሆኖ የሚያስረዳው በጎራዴ ተመትቶ የዳነው የቁስሉ ለምጥ ብቻ ነበር። ነገር ግን ትካዜና ሐዘን እንደ ተጫነው ይታይበት ጀመር። ግንባሩ ዘወትር እንደ ተኮፋተረ ነው። አካባቢውን ሲመለከት በሴች ውስጥ ሁሉም ነገር ተለዋውጧል። የቀድሞ ጓደኞቹ ሁሉ ወድቀዋል። የተቀደሰው የሃይማኖትና የወንድማማችነት ዓላማ ከተሰለፉት ውስጥ አንድም እንኳን አልተረፉም። ታታሮችን ተከታትለው ከኮሽቬው ጋር የዘመቱትም ከጠፉ ቆይተዋል። አንዳንዶቹ በጦር ሜዳ፣ አንዳንዶቹም ምግብና ውሃ በሌለበት በክሪሚያ የጨው ባህር ረግረግ፣ አንዳንዶቹም ተማርከውና ተዋርደው ቀልጠው ቀርተዋል። የቀድሞ ኮሼቮይና ሌሎቹም የታራስ የጥንት ጓደኞች አሁን የሉም። በጊዜያቸው ጠንካራ የኮዛክ ኃይል በነበሩት ጀግኖች ላይ አሁን አረም በቅሎባቸዋል። ለታራስ ያለፈው ነገር ሁሉ እንደ አንድ ድብልቅልቅ ያለ ትልቅ ድግስ ሆኖ ታየው። በድግሱም ላይ ተጋባዦች፣ እንግዶችና አሽከሮች ሳህንና ድስቱን ሁሉ ሰባብረው አንድ ጠብታ የወይን ጠጅ እንኳን ሳይተርፍ ከፍተኛ ዋጋ ያላቸውን ብርጭቆዎችና ጽዋዎች ዘርፈው በመጨረሻ ጌትየው ምን ነው ይህ ድግስ ባልተደገሰ ኖሮ ብሎ ይጸጸታል። በሰፈሩ ያሉት ሁሉ ታራስን ለማጽናናትና ለማስደሰት ቢደክሙ ምንም አልሆነላቸውም። ሸበቶና ረጅም ጢም ያላቸው ባንዱራ መጪዎችም ሁለትና ሶስት ሆነው እየመጡ የኮዛክ ጀግንነቱን ለማሞገስ ቢሞክሩም ከንቱ ልፋት ሆነባቸው። ማናቸውንም ነገር በቀሰቀዘ አስተያየት እየተመለከተ አንዳንድ ጊዜም ፊቱ መሪር ሐዘን ይጎናጸፍና አንገቱን ደፍቶ ወይኔ ልጄ፣ ወይኔ ኦስታፕ እያለ ይተክዛል። ዛፖሮዥያኖች ለዘረፋ ባህር አቋርጠው ዘመቱ። 200 ጀልባዎች በድኔፐር ወጥተው ዘለቁና የእስያ ማይነርን ወደቦች ለእሳትና ለጎራዴ ዳረጓቸው። የጨፈጨፉት የእስላም ሕዝብም የራስ ጥምጥም ደም በጠጣው መስክ ተበታትኖና በውሃው ዳርም ሲንሳፈፍ ይታይ ጀመር። እስያ ማይነር ብዙ ሰፋፊ የዛፖሮዥያን ሱሪዎችና ጥቋቁር የኮዛክ አለንጋ የጨበጡ ጠያይም እጆች ተመለከተች። ዛፖሮዥያኖቹ በየጓረው የወይኑን ፍሬ ጨርሰው አትክልቱን መነጣጥረው አጠፉት። በየመስጊዱ የፈረሶቻቸው ፋንድያ ተከመረበት። የከበሩት የፐርሺያ ጨርቃጨርቆችን እየቀዳደዱ ድግ አደረጓቸው። ብዙ ዘመን ካለፈም በኋላ አጫጭር የዛፖሮዥያን የትንባሆ ማጨሻዎቻቸው በየመስኩ ወድቆ ይገኝ ነበር። ሀገሩን አውቀውና ዘርፈው በደስታ ተመልሰው ጉዞ ጀመሩ። በጀልባዎቻቸው ሲጓዙ ባለ 10 መድፍ የቱርክ መርከብ ደረሰባቸውና በአንድ ሩምታ ተኩስ ትናንሽ ጀልባዎቻቸውን እንደ ወፍ በታተነባቸው። ከነሱም ሲሶ የሚሆኑት እዚያው ሰምጠው ሲቀሩ፣ ሌሎቹ ግን ተረዳድተው 3 እንስራ ሙሉ ወርቅ እንደጫኑ ከድኔፐር ወደብ ደረሱ። ነገር ግን ታራስ ይህን ሁሉ ከምንም አልቆጠረውም። እንደሚያድን ሁሉ መስኩን አቋርጦ ሩቅ ይሄድና አንድም ጥይት ሳይተኩስ ይመለሳል። ለአደን ብሎ በሚወጣበት ሰዓት ጠመንጃውን መሬት ላይ አጋድሞ በትካዜ ይጨበጥና ከባህሩ ዳር ተቀምጦ ልጄ ኦስታፕ፣ ወይ ልጄ ኦስታፕ እያለ በመደጋገም ሲተክዝ ለብዙ ሰዓት ይጎለታል። ከፊቱ ጥቁር ባህር ተንጣሎ ያንጸባርቃል።
የባህር አሞሮች ራቅ ባሉ ቀጠማዎች መካከል ይጫጫሉ። የታራስ ነጭ ጢም እንደ ብር ይብለጨለጫል። እንባውም ከዓይኖቹ የተንኳለለ ይወርዳል። ወደኋላ ታራስ ይህንን መሪር ሐዘንና ትካዜ በፍጹም አልቻለውም። የሆነው ይሁን እንጂ ልጄ የደረሰበትን ሁኔታ ማወቅ አለብኝ። በሕይወት አለ ይሆን? ወይስ መቃብር ውስጥ ይሆን? ወይስ ሞቶ ቀባሪ አጥቶ ወድቆ ይሆን? የመጣው ይምጣ እንጂ ሄጄ ማወቅ አለብኝ አለና አሰበ። ወዲያው በአንድ ሳምንት ውስጥ ሙሉ የዘመቻ ትጥቁን ታጥቆና በፈረስ ሆኖ ኡማን ደረሰ። እዚያም እንደደረሰ መስኮቶቹ በጢስ ተቁረው ጣራውም ተቀዳዶ የወፍ መስፈሪያ ወደሆነ ቆሻሻ ጎጆ አመራ። ከጎጆ በር አጠገብ ጥራጊና ቆሻሻ ተከምሯል። ከመስኮቶቹ በአንዱ ዳርዳሩ ቀለማቸው በተበላሸ ሉሎች ያጌጠ ሻሽ ያሰረች አይሁዳዊት ራስ ብቅ አለ። ታራስ ከፈረሱ ወረደና የልጓሙን ጠፍር ከበሩ በተሰካ ቆልማማ ብረት ላይ ያሰረ፣ ባልሽ አለ አለና ጠየቀ። እቤት ነው አለችና አይሁዷ በፍጥነት ለፈረሱ በቁና ስንዴ ለመኮንኑም አንዱ አንጫ ጠላ ይዛ ቀረበች። ታዲያስ አይሁድ እሸት ነው አላት ታራስ። በወዲያኛው ክፍል ጸሎት ያደርሳል አለችና ቡልባ ጠላውን ሲጠጣ አይሁዷ ሰላምታ በማቅረብና መልካም ጤና በመመኘት በትህትና ትሽቆጠቆጥ ጀመር። እዚህ ቆይና ለፈረሴ እህልና ውሃ ስጪው፣ እኔ ከባልሽ ጋር ጉዳይ ስላለኝ ገብቼ ለብቻ አነጋግረዋለሁ አለና ታራስ ገባ። አይሁዱ ያንኬል እንጂ ሌላ ሰው አልነበረም። በዚያ ስፍራ በወለድ አግዳ በዳሪና ባለመጠጥ ቤት ሆኖ ተደላድሎ ቀስ በቀስ የአካባቢውን መኳንንትና ሎሌዎቻቸውን በእጁ አግብቶ ገንዘባቸውን ይመጠምጣል። በአጭር ጊዜ ውስጥ አይሁዳዊ ተግባሩ በዚያ ቀበሌ ስር ሰዷል። በዚያ ቀበሌ በሦስት ማይል ዙሪያ ቢፈለግ አንድም ቅጥ ያለው ጎጆ አይገኝም። ቤቱ ሁሉ አርጅቶ በመፍረስ ላይ ነው። ሁሉም ነገር በመጠጥ እየባከነ ከድህነትና ከቡትቶ በቀር ምንም አልተረፈም። በጠቅላላው ቀበሌው የዘመቻ ወይም የበሽታ ወረራ ያጠቃው ይመስላል። ያንኬል በዚያ ስፍራ ተጨማሪ 10 ዓመታት ቢቆይ ምናልባት መላውን የመስፍኑን ግዛት እንደዚያ ባራቆተው ነበር። ታራስ ከክፍሉ ውስጥ ገባ። አይሁዱ ራሱን በአደፈ ጨርቅ ተከናንቦ ይጸልያል። በሃይማኖቱ መሠረት ሲጸልይ ምራቁን መትፋት ስላለበት ለመጨረሻው ጊዜ ለመትፋት ዞር ሲል ከኋላው የቆመውን ቡልባን አየ። በዚህን ጊዜ ቡልባን ለሚይዝ ሰው የተዳረገው 2000 ዱካት በዓይኑ ላይ ብልጭ አለበት። ግን ለሀብት በመጓጓቱ አፍረት ተሰማውና በአይሁድ ነፍስ ውስጥ ዘውትር እንደ ትል የሚርመሰመሰውን የወርቅ ፍላጎት ከሐሳቡ ለማጥፋት አጥብቆ ሞከረ። አይሁዱ ወዲያው እጅ እየነሳ አብረው እንዳይታዩን በጥንቃቄ በሩን ሲቆልፍ ታራስ እንዲህ አለው፣ ያንኪል ከዚህ ቀደም ሕይወትህን አድኛታለሁ። እኔ ባላድን ዛፖሪዣኖች እንደ ውሻ ቆራርጠው ይጥሉ ነበር። አሁን ያንተ ተራ ነው። አንድ የምትረዳኝ ነገር አለ። የምን እርዳታ? የምችለው ከሆነ ለምን አልረዳውትም? በንግግር ጊዜ አታጥፋ፣ ቶሎ ወደ ዋርሶ ውሰደኝ። ያንኬል በመደነቅ ቅንድቦቹን ሸብሽቦ፣ ወደ ዋርሶ? እንዴት ወደ ዋርሶ አለ። በወሬ ጊዜ አታጥፋ ነው የምልህ። ወደ ዋርሶ ውሰደኝ። የመጣው ይምጣ እንጂ አንድ ጊዜ ላየውና አንዲት ቃል ብቻ እንኳን ቢሆን ላናገረው ፈልጋለሁ። ለማን ነው አንዱ ቃል? ለኦስታፕ፣ ለልጄ። እንዴት ጌታዬ፣ አያውቁም እንዴ? ሁሉንም አውቃለሁ። እኔን ይዞ ለሚያቀርብ 2000 ዱካት ዳርገዋል። የነፍሴን ዋጋ ያውቋታል። እኒ አዩኝ። እኔ
ለአንተ 5000 ሰጣለሁ አሁን 2000 ይውል የቀረውን ስመለስ አለና ቡልባ 2000 ዱካት ከቆዳ ከረጢት ዘረገፈለት አይሁዱ ወዲያው ፎጣ አመጣና ገንዘቡን ሸፈነው ወዲያውም አንድ ዱካት አንስቶ በጣቱም በጥርሱም እየመረመረ ያደንቅ ጀመረ አብየት እንዴት የሚያማምሩ ሳንቲሞች አብየት ይወርቁ ማማር ጌታዬ ይሄን ወርቅ ዘርፉት ሰው ይብላኝለት መቼም ይሄን መሳይ የሚያምር ዱካት ተዘርፎ ባህር ገብቶ ራሱን ይገድላል እንጂ አንዲት ሰዓት እንኳን በህይወት እንዳልቆየ እርግጠኛ ነኝ አንተንም ሳልጠይቅ እኔው ብቻዬን ወደ ዋርሶ በሄድኩ ነበር ግን መደበቅና ማታለል ስለማይሆንልኝ ነዚያ የተረገሙ ፖሊሶች ያውቁኝና ሊይዙኝ ይችላሉ እናንተ አይሁዶች ግን ለዚህ ዝራ በተለይ የተፈጠራችሁ ናችሁ ዘዴውን ሁሉ ታውቃላችሁ ሰይጣኑን ራሱን ቢሆንም እንኳን ማታለል አያቅታችሁ ስለዚህ ነው ወደ አንተ የመጣሁት ወዲም ደግሞ በዋርሶ ብቻዬን ምንም ነገር ልሰራ አልችልም በላውን ጋሪን ጫንና እዚያ ታደርሰኛል እመሆኑ ጌታዬ እንደሚያስቡት እንዲያው ተነስቼ ባዝራዬን ጭኜ ሂጅ ግራጭ በማለት ብቻ የምንደርስ ይመስሎታል ጌታዬን ሳልሽሽግ እንዲህ እንዳሉ በግልጽ የምወስዶ ይመስሎታል በላሸሽገኝ እንደፈለግ ካርገሸሽገኝ እንዲያውም ምናልባት በባዶ በርሚል ብትከተኝ ይሻላል ወይ ወይ ለመሆኑ ጌታዬ በበርሚል ውስጥ ለመደበቅ የሚችሉ ይመስሎታል ለሚያይ ሰው ሁሉ በበርሚል ውስጥ ቮድካ ያለ እንደሚመስል ጌታዬ ያውቁምን ታዲያም ሰላቸዋ እንዴት ወድካይም ሰላቸው አለና አይሁዱ ግራ ቀኝ ጆሮ ግንዶ አጠገብ ያለውን ጸጉሩን በሁለት እጁ ይዞ ወደ ላይ አነሳው ምን ነው ምን አስደነገጠ አለው ቡልባ ወድካን እግዚአብሔር የሰራው ሰው ሁሉ እንዲጠጣው መሆኑን ጌታዬ እንዴት አያውቁም እዚያ ያሉት ሰዎች ሁሉ መጠጥ ይወዳሉ ያየ ሰው ሁሉ በርሜሉን ተከትሎ ሸንቁሮ ይሞክርና ወዲያው ወድካ እንደማያወጣው ይገነዘባል በዚህን ጊዜ አይሁድ ባዶ በርሚል ይዞ አይሄድም እዚህ ላይ አንድ የተሰወረ ተንኮል አይጠፋም አይሁዱን ያዙት አይሁዱን ዘሩት ገንዘቡን ሁሉ ተረከቡት አይሁዱን ወዲያ ወህኒ ቤቱ ዘዱት ይባላል ማናቸውም አይነት ወንጀል ቢሰራ የሚወነጀለው አይሁዱ ነው አይሁድን ሰው ሁሉ እንደ ውሻ ነው የሚገምተው አይሁድ ከሆነ የሰው ፍጡር እንኳን አይመስላቸውም በል እንግዲያው አሳ በተጫነ ጋሪ ውስጥ ደብቀኝ አይቻልም ጌታዬ በመላው የፖላንድ ምድር ህዝቡ እንደ ውሻ ተርቧል አሳውን ሁሉ ይሰርቁና እርሶን ያገኙታል እንግዲህ ከፈለክ በሰይጣን ጀርባ ላይ ቢሆንም አስቀምጠኝ ብቻ እዚያ ድረስ በዚህን ጊዜ አይሁዱ እጅጌውን ወደ ላይ እየሰበሰበ ክንዶቹን ዘርግቶ ወደ ታራስ ቀረበና ይስሙኝ ጌታዬ ይስሙኝ ዘዴው የውልዎት እንዲህ ነው የቤተ መንግስት ህንጻና የጦር ምሽግ አሁን በየስፍራው በመሰራት ላይ ነው የፈረንሳይ መሐንዲሶች ስለመጡ በየመንገዱ ብዙ ድንጋይና ሸክላ ይጓዛል ጌታዬ በጋሪው ላይ ይጋደሙና በላዩ ላይ ሸክላ ደረድርቦታለሁ ጌታዬ ጤናማና ጠንካራ ይመስላሉ ስለዚህ ምንም እንኳ ትንሽ ከበድ ቢል ለጉዳት አይሰጦትም ደግሞ ከስር በኩል ጌታዬን ለመመገብ ቀዳዳ በጃለሁ አለ ታራስም ብቻ እዚያ አድርሰኝ እንጂ የፈለግከውን አድርግ አለና ተስማማ አንድ ሰዓት ያህል ቆይቶ ሸክላ የተጫነ አንድ ጋሪ በሁለት አጋሰሶች እየተሳበ ከኡማን ወጣ ከአጋሰሶቹ በአንዱ ላይ ረጅሙ ያንኬል በመንገድ ዳር ላይ ያለ የቬሪስታ ምልክት መስሎ ተቀምጦ ገኛው ፈረስ ያንገጫግጨው ከአይሁድ ቆቡ ዘሎ በጀሮ ግንዱ የወረደው ጸጉሩ ወዲያና ወዲህ ይወዛወዛል ምዕራፍ 11 በዚያን ዘመን እንዳሁኑ የነጋዴዎች ስቃይ የሆኑት የቀረጥ መስሪያ ቤት ባለሥልጣኖችና ፈታሾች ስላልነበሩ ማንም ሰው የፈለገውን ነገር ጭኖ ያለ ችግር ያልፍ ነበር።
አንድ ሰው መንገደኛውን አቁሞ ይፈተሽ እንደሆነም ለገዛ ጥቅሙ ሲል ብቻ ሲሆን ይሁን በተለይ የተጫነው ቃ አይኑን የማረከው እንደሆነና ሰውየው አንድ አይነት የስልጣን መብት ይኖረው እንደሆነ ነው። ሸክላዎቹ ግን ማንንም ሰው ስለማያጓጉ ያለ ችግር የከተማውን በር አልፈው ገቡ። ቡልባ ከተጋደመበት ጠባብ የሸክላ ወጥመድ ሆኖ የመንገዱ ጫጫታና የጋሪ ነጆች ጩኸት ብቻ ነው የሚሰማው። ያንኬል አባራ ባለበሰው አጭር አጋሰዙ ላይናታች እየነጠረ ዱካውን ለማደናገር ከተዘዋወረ በኋላ በአርሶ ያሉት አይሁዶች በሞላ ስለሚኖሩበት የቆሻሻ ወይም የአይሁድ መንገድ ወደሚባለው ጉራንጉርና ጨለማ ሰፈር እጥፋለ። ይህ ሰፈር የተመነቃቀረ ቆሻሻ ጓሮ የሚመስል ነበር። የፀሐይ ብርሃንም አርፎበት የሚያውቅ አይመስልም። እድሜ ያጠቆራቸው የእንጨት ቤቶችም የባሰ አጨልመውታል። አልፎ አልፎ በቤቶቹ መካከል ከቀይ ሸክላ የተሰራ የግንብ አጥር ይታያል። ግን እሱም ከብዙ ስፍራ መጥቆር ጀምሯል። ከፍ ብሎ በፀሐይ ብርሃን የሚያንጸባርቅ ኖራ የተቀባ ግንብ የሚታይበት ስፍራ በጣም ጥቂት ነው። በዚህ ሰፈር ያለው ነገር ሁሉ ለዓይን ያስጠላል። መንደርተኛ ሁሉ የማያስፈልገውን ማናቸውንም አሮጌና ቆሻሻ ነገር ለአላፊ አግዳሚው ስሜት ሳያስብ ወደ መንገዱ አውጥቶ ይጥለዋል። በፈረስ ተቀምጦ የሚያልፍ ሰው በመንገዱ ላይ ከአንዱ ቤት ወደ አንዱ ቤት የተጋደሙትን የልብስ ማስጫ አጣናዎች በእጁ ሊነካቸው ይችላል። ከአጣናዎቹም ላይ የአይሁዶች የእግር ሹራቦች፣ ቁምጣ ሱሪዎች ወይም የደረቀች ዳክዬ ተንጠልጥለው ይታያሉ። አንዳንድ ጊዜ ቆንጆ ቢጤ የሆነች የአይሁድ ልጃገረድ ፊት ከነጨሌ ጌጧ ከአንድ አሮጌ መስኮት ብቅ ትላለች። ጸጉራቸው ቁጥርጥር ያለና የተራቆቱ የአይሁድ ኩታሮችም እየተንጫጩ በጭቃ ውስጥ ይንከባለላሉ። ጠቃጠቋ አሽጎረጎረው ቀይ ፊት ያለው አንድ አይሁድ በመስኮት ብቅ አለና በቋንቋው ያንኬልን ሲያናግረው፣ ያንኬልም ወደዚያው ሰውዬ ግቢ ጋሪውን ነድቶ ገባ። በመንገዱ የሚያልፍ አንድ ሌላ አይሁድ ደግሞ ቆም አለና ከእነሱ ጋር ጣልቃ ገብቶ ያወራ ጀመር። በመጨረሻ ቡልባ ከሸክላው ስር ተንኳክቶ በወጣ ጊዜ ሦስቱም አይሁዶች በቁም ነገር ወሬ ይዘው ተመለከተ። ያንኬል ወደ እሱ ዞረና ሁሉም ነገር ደህና መሆኑን፣ ኦስታፕም በከተማ ወህኒ ቤት ውስጥ እንዳለና ምንም እንኳን ዘበኞቹን ለመደለል አስቸጋሪ ቢሆንም ሊያገናኘው እንደሚሞክር ነገረው። ቡልባም ከሦስቱ አይሁዶች ጋር ወደ አንዱ ክፍል ገባ። አይሁዶቹ እንደገና በቋንቋቸው ንግግር ጀመሩ። ታራስም ቋንቋው ስለማይገባው እነሱን በተራ እያስተዋለ በፊቱ ላይ የጋለ የተስፋ ስሜት ይታይ ጀመር። የሽማግሌ ልቡ እንደ ወጣት ልብ በፍጥነት ይመታ ነበር። ወዲያው አንድ አይነት የደስታ ስሜት ባለው አነጋገር እንዲህ አላቸው። ዝሙ አይሁዶች ሆይ፣ የውቅያኖስን መደብ መቆፈር እንኳን ቢሆን የሚያቀታችሁ አይደላችሁ። አንድ አይሁድ ከፈለገ ራሱን በራሱ ሊሰርቅ ይችላል እየተባለ ሲተረት ሲነገር ኖሯል። ልጄን ኦስታፕን ነፃ አውጡልኝ፣ ከሰይጣኖች እንዲያመልጥ እርዱት። ይህን ለሚያደርግልኝ ሰው 12,000 ዱካት ልሰጠው ቃል ገብቼ ነበር። አሁን ግን እንደገና 12,000 ዱካት ለመጨመር ዝግጁ ነኝ። ብዙ ዋጋ ያላቸውን ጽዋዎችን፣ የቀበርኩትን ወርቅ ሁሉ፣ ቤቴንና የመጨረሻ ልብሴ እንኳን ሳይቀር እሰጣችኋለሁ። ከዚህም በላይ እድሜ በሙሉ በጦር ሜዳ ከማገኘው ሀብት ግማሹን ልሰጣችሁ ቃል እገባለሁ። ያንኬል ተስፋ የመቁረጥ ትካዜ እየታየበት ናይ የሚቻል አይደለም። ሁለተኛውም አይሁድ የለም የሚቻል አይደለም አለና ሦስቱም አይሁዶች ተያዩ። በዚህን ጊዜ ሦስተኛው አይሁድ ብንሞክርስ እግዚአብሔር ረዳን ይሆናል አለ። ከዚያም ሦስቱም በጀርመንኛ ይነጋገሩ ጀመር። ቡልባ ምንም ቢያዳምጥ ንግግራቸው ሊገባ አልቻለም። የሚሰማው ደጋግመው የሚያነሱት ማርዶሃይ የሚለውን ቃል ብቻ ነበር። ወዲያው ያንኬል እንዲህ አለው።
የስሙ ጌታዬ በዚህ ዓለም ወደር የሌለው አንድ አዋቂ ሰው አለና እሱን ማማከር አለብን። ልክ እንደ ሰለሞን ጠቢብ ነው። እሱ ሊሰራ ያልቻለውን ነገር ማንም ሰው ሊሰራ አይችልም። ስለዚህ እዚህ ተቀምጠው ይጠብቁን። የቤቱ ቁልፍ ይሁንና ግን ማንንም ሰው እንዳያስገቡ። አይሁዶቹ ወደ መንገዱ ወጡ። ታራስ በሩን ቆለፈና በመስኮቱ ቆሻሻውን የአይሁዶችን መንገድ ያስተውል ጀመር። ሦስቱ አይሁዶች መንገዱ መሃል ቆመው በችኮላ ሲነጋገሩ ሌላ አራተኛ ቀጥሎም አምስተኛ አይሁዶች መጥተው ከነሱ ተደባለቁ። ማርዶሃይ የሚለውን ቃል አሁንም ሲደጋገም ታራስ ሰማ። አይሁዶቹ የመንገዱን አንዱን አቅጣጫ እየተገላመጡ ሲያስተውሉ ከቆዩ በኋላ ከዚያ አቅጣጫ አንድ ሰው ብቅ አለ። አይሁዶቹም በአንድ ቃል አሃ ማርዶሃይ ማርዶሃይ እያሉ ጮሁ። በዚህን ጊዜ ከያንኬል ትንሽ አጠር ያለ ግን የባሰ የተጨማደደና የላይ ከንፈሩ አለመጠን ትልቅ የሆነ አይሁድ መጥቶ በመጓጓት ከሚጠብቁት ከአምስቱ አይሁዶች ጋር ተደባለቀ። እነሱም በጥድፊያ ጉዳያቸውን ሲገልጹለት ማርዶሃይ ግልምጥ እያለ ታራስ የቆመበትን ትንሽ መስኮት ይመለከት ስለነበር ጉዳዩ ስለ ራሱ መሆኑን ታራስ ተገነዘበው። ማርዶሃይ እጆቹን እያወዛወዘ አንዳንድ ጊዜም ሲያዳምጥ አልፎ አልፎም ወደ ጎን ምራቁን እየተፋ እንደቆመ የአይሁድ ቀሚሱን ገለበና ቆሻሻ ሱሪው እየታየ ከኪሱ ጌጣጌጥ ነገር አወጣ። በመጨረሻ አይሁዶቹ የቆመው ጠባቂ ዝም እንዲሉ ምልክት እስኪሰጣቸው ድረስ ከፍ ያለ ጫጫታ ስለጀመሩ ታራስ ስጋት አደረበት። ነገር ግን አይሁዶች መንገድ ላይ ቆመው እንጂ በሌላ ስፍራ እንደማይነጋገሩ ቋንቋቸውንም ሰይጣን ራሱ እንኳን ሊረዳው እንደማይችል ትዝ ባለው ጊዜ ታራስ ልቡ ረጋ። አንድ ሁለት ደቂቃ ካለፈ በኋላ አይሁዶቹ ወደ ክፍሉ ገቡና ማርዶሃይ ወደ ቡልባ ቀርቦ ትከሻውን መታ መታ እያደረገ እኛና እግዚአብሔር አብረን አንድ ነገር ለመስራት ከተነሳን ሁልጊዜ ይሳካልናል አለው። ታራስ ይህን በዓለም ላይ ወደር የሌለውን የሶሎሞን ምትክ ተመለከተና አዲስ ተስፋ አደረበት። በእውነትም የዚህ አይሁድ መልክ ሲታይ ያሰበው ነገር እንደሚሳካለት እምነትና ተስፋ የሚሰጥ ነበር። የላይ ከንፈሩ እጅግ ትልቅ ነው። የጢሙ ጠጉሮችም በቁጥር ከ12 የማይበልጡ ሲሆኑ እነሱም የበቀሉት በግራ ገጹ ብቻ ነው። ፊቱ በተንኮል ተግባሩ ያገኛቸው በትሮች ምልክት በብዛት ይታይበታል። ከብዛታቸውም የተነሳ እንደ ተፈጥሮ ምልክት ሳይቆጥራቸው አይቀርም። ማርዶሃይ ጠቢብነቱን ከሚያደንቁለት ጓደኞቹ ጋር ወጥቶ ሄደና ቡልባ ብቻውን ቀረ። ውጤቱ ባልታወቀ ሁናቴ ላይ በመሆኑ ከዚህ ቀደም ደርሶበት የማያውቅ ከፍ ያለ የመጓጓት ስሜት አደረበት። ልቡም በመጓጓት ትኩሳት ይነድ ጀመር። አሁን እንደ ወርካ ጠንካራና ልበጽኑ የቀድሞ ቡልባ አልሆነም። ርብትብትና ልበ ደካማ ሆነ። ትንሽ ድምፅ ሲሰማ ወይም በመንገዱ ዳር አንድ አይሁድ ውልብ ሲል ይደነግጥ ጀመር። በዚሁ ናቴ ሳይበላና ሳይጠጣ አይኖቹንም ከትንሿ መስኮት ሳይለይ ቀኑም ሙሉ አለ። በመጨረሻ በአመሻሽ ላይ ማርዶሃይና ያንኬል ብቅ ሲሉ ቡልባ ልቡ መምታት ተሳነው። ታዲያስ ተሳካላችሁ? አለና በመጓጓት ጠየቃቸው። ነገር ግን አይሁዶቹ መልስ ከመስጠታቸው በፊት በማርዶሃይ ጆሮ ግን አጠገብ ተጠቅሎ ይታይ የነበረው አንድ ዘለላ ጸጉር አሁን አለመኖሩም ቡልባ ተመለከተ። ማርዶሃይ አንድ ነገር ለመናገር እንዳሰበ ግልጽ ነው፣ ግን ከመርበትበቱ የተነሳ አንድም ቃል ለቡልባ ሊገባው አልቻለም። ያንኬል ራሱም ጉንፋን እንዳስጨነቀው ሰው አፉን በእጁ እያፈነ ይቅበጠበጥ ጀመር። በመጨረሻም እንዲህ አለ። አይ የኔ ጌታ፣ የሚሆን አይደለም። እግዚአብሔር ይመስክር፣ በፍጹም አይሆን።
ሰዎቹ በጣም መጥፎ ሰዎች ናቸው። ማርዶሃይ ማንንም ሰው ከመቻለው በላይ ጥሩ ነበር። ግን ሐሳባችን እንዲከናወን አምላክ አልፈቀደም። 3000 ወታደሮች እዚህ ሰፍሯል። ስረኞችም ነገ ሊገደሉ ነው። ታራስ የአይሁዶቹ አይናቸውን ትክ ብሎ ተመለከተ። ግን ነቀድሞ በመጓጓት ወይም በቁጣ ስሜት አይደለም። ያንክል ንግግሩን ቀጠለና ጌታዬ ሊያዩት ቢፈቅዱ ነገ በጧት ጀምበር ሳትወጣ መሆን አለበት። ዘበኞቹ ተስማምተው ካለቆቹ አንዱም ተስፋ ሰጥቶናል። ብቻ ወዲያኛው ዓለም ደስታ ያሳጣቸውና እንዴት ገብጋባ ፍጥረቶች ናቸው። ከኛ ከባናችንም እንኳን ይባሱ ስስታሞች ናቸው። ለእያንዳንዳቸው 50 ዱካት ሰጥቼ ለአለቅየው ደግሞ ሲል ታራስ እንደቀድሞ ጽኑና ቆራጥ በሆነው አነጋገሩ መልካም በሉሰዱ አላቸው። ታራስ ከጀርመን ሀገር የመጣ መኮንን በመምሰል ሳይታወቅ እንዲያልፍ ያንኬል ባቀረበው ሐሳብ ተስማማ። አርቆ አስተዋይው አይሁድም ነገሩን አስቀድሞ አስቦበት ኖሮ አስፈላጊው ልብስ አዘጋጅቷል። ጊዜው ጨልሟል። የቤቱ ባለቤት ጸጉረ ቀዩ አይሁድ አንድ ስስ ፍራሽ አመጣና በአንድ አግዳሚ ወንበር ላይ ዳውጃ አልብሶ ለታራስ አነጠፈለት። ያንኬል እንደዚያው ባለ ፍራሽ ወለሉ ላይ ተጋደመ። ጸጉረ ቀዩ አይሁድ በአንድ ትንሽ መለኪያ አንድ ነገር ጠጣና ኮቱን አውልቆ ቁም ሳጥን በሚመስል ነገር ውስጥ ከሚስቱ ጋር ገባ። በዚያ ቁም ሳጥን አጠገብ ሁለት ሕፃናት የውሻ ቡችላ መስለው ወለሉ ላይ ተጋድመዋል። ታራስ ግን በፍጹም አልተኛም። ሳይንቀሳቀስ ቁጭ ብሎ በጣቶቹ ጠረጴዛውን በመቆርቆር እየተከዘ የትንባሆ ማጤሻውን ከአፉ ሳይለይ ያጤስ ጀመር። ያንኬል ጢሱ እየቀነቀነው በእንቅልፍ ልቡ እያነጠሰ አፍንጫውን በብርድ ልብሱ ሸፈነ። የጎህ ብርሃን በሰማዩ ላይ ገና ፍንጥቅ ከማለቱ ታራስ ያንኬልን በእግሩ ጎሸም አደረገውና ተነሳ አይሁድ፣ የጀርመን መኳንንት ልብስ ያልከውን ስጠኝ አለው። በአንድ አፍታ ልብሱን ለበሰ። ጢሙንና ቅንድቡን በቀለም አጥቁሮ በራሱ ላይ ጠቆር ያለች ትንሽ ቆብም አደረገ። በዚያ ሰዓት በደንብ የሚያውቁት ኮዛኮች እንኳን ሊለዩት ባልቻሉም ነበር። ዕድሜው ከ35 የማይበልጥ መሰለ። የጤናማነት መልክ በጉንጮቹ ላይ ያበራ ጀመር። በፊቱ ላይ ያለው የጦር ሜዳ ቁስሉ ጠባሳም የበለጠ ግርማ ሰጠው። በወርቅ ያጌጠው ልብስ በእውቀት እንደተሰፋ ሁሉ ልኩ ሆኖ ተስማማው። መንገዶቹ ገና ከእንቅልፍ አልነቁም። ቅርጫት የታቀፈ ገበያተኛ ፍጥረት በከተማው ገና ብቅ አላለም። ቡልባና ያንኬል የተቀመጠ እርኩም ከሚመስል አንድ ቤት ደረሱ። በዚህ ጥቁርና ትልቅ ቤት በአንዱ ገጽ በኩል እንደ እርኩም አንገት መለስ ብሎ የወጣ የዘበኛ መቆሚያ ደርብ አለ። ይህ ቤት ለብዙ ተግባር የሚያገለግል ነው። በውስጡ የወታደር ሰፈርና የወህኒ ቤት ሲኖረው እንዲሁም ፍርድ ቤት ይገኝበታል። እነ ቡልባ በሩን አልፈው ሲገቡ ሰፊ አዳራሽ አገኙ። በዚያም 1000 የሚሆን ሰው ተኝቷል። ፊት ለፊታቸው አንድ አጭር በር አለ። በበሩም አጠገብ ሁለት ዘበኞች ተቀምጠው አንዱ የአንዱን እጅ በሁለት ጣት በመምታት አንድ አይነት ጨዋታ ይጫወታሉ። ዘበኞቹ የእንግዶቹን መምታት ከምንም ሳይቆጥሩት ችላ ብለው ሲጫወቱ ያንኬል እኛንን ሰማችሁን ጌቶቼ እኛንን ባለ ጊዜ ብቻ ዞር አሉ። ከዚያ ከሁለቱ አንዱ አንድ እጁን ጓደኛውን እንዲመታው እንደዘረጋለት በሌላኛው እጁ ያመለከተ ግቡ አላቸው። ገብተውም በጠባብ መተላለፊያ ሄደው እንደ መጀመሪያው ካለ አዳራሽ ደረሱ። ወዲያው ቁም ማን ማንም ሰው በዚህ እንዳያልፍ ክልክል ነው የሚል የብዙ ወታደሮች ድምጽ ሰሙ። እኛንን የተከበራችሁ ጌቶቼ አለ ያንኬል። ግን ማንም አላዳመጠውም። እንደ እድል ሆኖ በዚያ ሰዓት
ባለባበሱ አለቃ የሚመስል አንድ ወፍራም ሰውዬ ገባ። በዚህ ጊዜ ያንኬል ጌታዬ፣ እኛ ነን የሚያውቁነን፣ እኒህ መኮንንም በድጋሜ ለርሶ ምስጋና ያቀርባሉ አለ። አለቅየውም ተዋቸው ይለፉ፣ ሌላ ሰው ግን እንዳታስገቡ፣ ጎራዳያችሁን ሳትፈቱ እንደ ውሻ ተጋድማችሁ ጠብቁ አለ። ከዚያ ያንኬል እኛ ነን፣ እኔ ነኝ፣ ወዳጆች ነን እያለ ላገኘው ሁሉ እየለፈለፈ ካለፉ በኋላ በመጨረሻ ካለው በር ሲደርሱ አሁን ልንገባ እንችላለን አለና አንዱን ዘበኛ ጠየቀው። አዎ፣ ብቻ ወደ ወህኒ ቤቱ ያሳለፏችሁ እንደሆነ አላውቅም። ያን ተለውጦ አሁን በሱ ስፍራ ሌላ ሰው ነው ያለው ሲል አይሁዱ ቀስ ብሎ ወይኔ ወይኔ፣ የሚያሰጋ ነገር ነው ጌታዬ አለ። ታራስ ግን በልሂድ እልፍ እልፍ አለውና ያንኬል በታዛዥነት ቀድሞ ተጓዘ። በወህኒ ቤቱ በር ላይ ባለ ሦስት ደረጃ ጢም ያለው ወታደር ቆሟል። የጢሙ የላይኛው ደረጃ ወደ ኋላ ተጠምዝዟል፣ ሁለተኛውም ወደ ፊት ሹሉ፣ ሦስተኛው ደግሞ ስለተንጠለጠለ ቁርጥ ድመት አስመስሎታል። አይሁዱ የተቻለውን ያህል ጀርባውን አጎበጠና እየተሽቆጠቆጠ ወደ እሱ ቀረበ። ክቡር ሆይ፣ እጅግ የተከበሩ ጌታዬ። እኔን ነው የምታነጋግረው አይሁድ? አዎ፣ እርስዎን ነው እጅግ የተከበሩ መኮንኔ። ባለ ሦስት ደረጃ ጢማሙ ሰውዬ ዐይኖቹ በደስታ እያበሩ ወይ ጉድ፣ ታዲያ እኔ እኮ አንዱ ተራ ወታደር እኮ ነኝ አለው። አይሁዱ ራሱን ነቀነቀና እጆቹን ዘርግቶ አረግ በፈጣሪ ወይ ወዱ ራሳቸው መስለውኝ ነበር። ይገርማል፣ እንዴት ያለ ግርማ አላቸው! ፈጣሪ መስክር፣ ልክ ኮሎኔል ይመስላሉ። እንደኔ ቢሆን ጌታዬ፣ እርስዎን እንደ ዝንብ በሚበር ፈረስ ላይ አስቀምጦ የአንድ ክፍለ ጦር አዛዥ ማድረግ ነበር አለ። በዚህን ጊዜ ወታደሩ የታችኛውን ደረጃ ጢሙን እየዳሰሰ ዐይኖቹ የደስታ ብርሃን ተጎናጸፉ። አይሁዱም ውዳሴውን ቀጠለ። ወታደሮች እንዴት ግሩም ሰዎች ናቸው! ልብሳቸው እንደ ፀሐይ ያንጸባርቃል። በየትም ስፍራ ያሉ ቆነጃጅት ሴቶች ወታደር ባዩ ጊዜ አቤት የሚሆኑት መሆን! ወታደሩ የላይኛውን ደረጃ ጢሙን ጠመዘዘና እንደሚያስካካ ፈረስ በጥርሶቹ መሃል አፏጨ። አይሁዱም ንግግሩን ቀጠለና አንድ እርዳታ እንዲያደርጉልን ጌታዬን እለምናለሁ። እነሆ እኒህ ከውጭ አገር የመጡ ልዑል ኮዛኮቹን ለማየት ይፈልጋሉ። ኮዛኮች እንዴት ያሉ ሰዎች እንደሆኑ በሕይወታቸው አይተው አያውቁም አለ። የውጭ መንግሥታት ልዑላንና መኳንንት ወደ ፖላንድ መምጣታቸው ያልተለመደ ነገር አልነበረም። እስያ ቀመስ የሆነውን ይህን የአውሮፓ ዳርቻ ለማየት ሲሉ ብቻ ዘወትር ይመጣሉ። በዚያን ጊዜ ሞስኮቪንና ኡክሬንን እንደ እስያ ክፍል ነበር የሚቆጥሩት። ስለዚህ ይህን በመገንዘብ ወታደሩ ለጥ ብሎ እጅ ነሳና በበኩሉ ትንሽ ቃላት ለመናገር አሰበ። ክቡርነቶ፣ እነሱን ለማየት ለምን እንደፈለጉ በእውነቱ አላውቅም። እነሱ ውሾች እንጂ ሰዎች አይደሉም፣ ሃይማኖታቸውም የረከሰ ነው አለ። በዚህን ጊዜ ቡልባ ሐሰት ነው፣ አንተ የሰይጣን ልጅ፣ አንተ ራስህ ውሻ፣ ሃይማኖታችንን የረከሰ ነው ለማለት እንዴት ደፈርክ? የእናንተው የካህዲዎች ሃይማኖት ነው ርኩስ አለ። ወታደሩ ማን እንደሆን ካወቅኩ ወዳጄ፣ አንተም ራስህ እዚህ ከምጠብቃቸው አንዱን ለካ። ቆይ አሁን ወታደሮቻችንን ስጠራ ታያለ አለ። ታራስ ጥፋቱን ተገነዘበ፣ ግን ከሆነ ወዲህ ምንም ሊያደርግ አልቻለም። ሆኖም ያንኬል ቶሎ ብሎ በዘዴ አዳነው። እጅግ የተከበሩ ጌታዬ፣ አንድ ልዑል እንዴት ኮዛክ ሊሆን ይችላል? ኮዛክ ቢሆኑ ኖሮ እንዲህ ያለ ልብስና የልዑላን መለዮ ከየት ያመጡ ነበር? በቃ ውሸት አልፈልግም አለና ወታደሩ ለመጮህ አፉን ከፈተ።
ግርማዊ ሆይ ዝም ይበሉ ዝም ይበሉ ስለ እግዚአብሔር ብለው ከዚህ ቀደም ታይቶ የማይታወቀው ነያል ሁለታውን እንከፍሎታለን ሁለት የወርቅ ዱካትን ሰጦታለን አሃ ሁለት ዱካት ለኔ ምንም አይደለም ጸጉር ቆራጭ የጥሜን ግማሽ ሲላጨኝ ሁለት ዱካት ነው የምከፍለው በላውን 100 ዱካት ሰጠኝ አይውድ አለዚያ አሁን መጮህ ነው አለ አሁን ይሄን ያህል ምን አስጠየቀው ብሎ ባዘን ፊቱ ጠውልጎ የቆዳ ከረጢቱን ከወገቡ ፈታና ሲመለከት በውስጡ ከዚያ በላይ ገንዘብ አለመኖሩን ወታደሩን ከመቶ በላይ ቁጥር አለመቻሉን ተገንዝቦ ወዲያው ደስ አለው ወታደሩ የበለጠ ባለመጠየቁ እንደመጸጸት ብሎ ገንዘቡን በእጁ ላይ ሲያገላብጥ ተመለከተና ወደ ቡልባ ዞሮ ጌታዬ ቶሎ እንሂድ እንዳዩት እዚህ ያሉት ሰዎች ክፎች ናቸው አለው ቡልባ ግን ወደ ወታደሩ ዞሮ እንዴት አንተ ሰይጣን ገንዘቡን ወስደህ ደግሞ ኮዛኮቹን አላሳይም ልትል ነው የለም ማሳየት አለብህ ገንዘቡን ከተቀበልክም ቢልትል አትችልም አለው ወታደሩም ሂዱ ነው የምላችሁ አለዚያ አሁኑ ሰው መጥራቴ ነው ሲል ያንኬል ጌታዬ ጌታዬ ስለ እግዚአብሔር ብለው እንሂድ እነዚህ የተረገሙ ሰዎች የሚያስጠላ ቅዠት ይጣልባቸው እያለ ቡልባን ይለምን ጀመር ቡልባ ቀስ ብሎ ዞረና አንገቱን ደፍቶ ተጓዘ ያንኬልም በከንቱ ባባከነው ዱካት ተማሮ ነበርና ዋላዋላው እየተከተለ በጸጸት እንዲል ነበር እስቲ ምን አስቆጣውት ያው ሻይ ፈለገውን ቢናገር ምን ቸገረው ነበር እነሱ ያለ ዘለፋ የማይኖሩ ፍጥረቶች ናቸው ወይኔ እንዴ አለድ እኛኑ ለማባረር ብቻ 100 ዱካት ያስከፍለ እኛን ግን ጸጉራችንን እየነጩ ፊታችንን ለማየት እስኪያስጠላ ድረስ ሲቀጠቅጡን 100 ዱካት የሚሰጠን የለም አይ ፈጣሬ ቸሩ እግዚአብሔር ምኑን አመጣህብኝ ነገር ግን የነገሩ አለመሳካት ንዴት የባሰውን በቡልባ አይኖች ላይ እንደ ነበልባል ይንቀለቀል ጀመር። ዳንኒድ ወደ አደባባይ ሄደን እንዴት እንደሚሰቃዩ መመልከት አለብኝ አለው። ያንኪር ምን ነው ጌታዬ ለምን ለመሄድ ይፈልጋሉ አሁን ልንረዳው አንችልም ሲል ቡልባ ግን መሄድ አለብን በማለት ክርር አለ። አይሁንም እንደሞግዚት በትካዜ ቁና ተነፈሰና ይከተል ጀመር። የመግደያውን አደባባይ ለማግኘት የሚያዳግት አልነበረም። ብዙ ህዝብ ተሰብስቦበት ይታያል። በዚያ የጭካኔ ዘመን እንዲያለው ትርኢት ለተራው ህዝብ ብቻ ሳይሆን ለከፍተኞች ሰዎችም አስደሳች ሆኖ የሚቆጠር ነበር። እጅግ ሃይማኖተኛ ባልቴቶች እንዲሁም ፈሪል ጃገረዶች እንዲህ ያለውን ነገር ከማየት አይቦዝኑም። ምንም እንኳን ካዩት በኋላ በደም የተጨማለቀ ሬሳ በህልማቸው እየመጣ በቅዠት ቢያስጨዋቸውም እድል ካጋጠማቸው ዳግመኛ ለማየት አይታክቱም። ብዙዎቹ አቤት እንዴት ያለ ጭካኔ ብለው እየጮሁ አይናቸውን ጨፍነው ፊታቸውንም ያዞራሉ። ሆኖም አገዳደሉን እስከ መጨረሻው ሳይመለከቱ አይመለሱም። አንዳንዶቹም አፋቸውን ከፍተውና እጆቻቸውንም ዘርግተው አገዳደሉን ለመመልከት ሲንገበገቡ ይታያሉ። ቀረብ ብሎ ለመመልከትም በሌሎች ሰዎች ራስ ላይ ተራምደው ለማለፍ በወደዱ ነበር። እዚያ ከተሰበሰበው ህዝብ ጠባብና ትንንሽ ጭንቅላት መካከል የአንድ ስጋራጅ ወፍራም ፊት ይታያል። እሱም እዚያ ቆሞ ነገሩን ሁሉ በአዋቂነት የሚያመዛዝን መስሎ እየተመለከተ በአመት በዓል ቀን በአንድ መጠጥ ቤት አብሮት ስለሚሰክር ወንድሜ ነው ከሚለው አንድ የጦር መሳሪያ ሰሪ ጋር ይነጋገራል። እዚያ ከተሰበሰቡት ህዝብ መካከል አንዳንዶቹ ስለሚያዩት ነገር ሁሉ በማላበጥና በክፋት እየተናገሩ እንዲያውም እርስ በርስ ውርርድ ይወራረዳሉ። አብዛኛው ህዝብ ግን በምድር ላይ የሚደረገውን ነገር ሁሉ የማየት ፍላጎት ብቻ ያደረባቸው አፍንጫቸውን እየጎረጎሩ የቆሙ ተራ ሰዎች ናቸው። በፊት ለፊቱ መስመር የከተማው ዘበኞች ከተሰለፉበት አጠገብ የወታደር ልብስ የለበሰ ወጣት መኮንን ወይም መኮንን ለመምሰል የሚጥር ቆሟል።
አለባበሱ ሲታይ በቤቱ አንድ ቀዳዳ ሸሚዝና አንድ አሮጌ ጫማ ብቻ ሲቀር ሌላውን ያለ ሌለውን ልብሱን እንደመጣ ግልጽ ሆኖ ይታይ ነበር። እንደ ዱካት ያለ ነገር የተንጠለጠለበት ሰንሰለት በአንገቱ አጥልቋል። ከእጮኛው ከዩዘይሱ ጎን ቆሞ ያር ቀሚሷን ማንም ሰው ነክቶ እንዳያበላሽባት ወዲያና ወዲህ ይገላመጣል። ለእጮኛውም የሚሆነውን ነገር ሁሉ አንድም ሳይቀር በዝርዝር ያስረዳታል። እዚህ የምታያቸው ሰዎች ሁሉ የኔ ፍቅር ዩዘይሱ ወንጀለኞች ሲገደሉ ለማየት የመጡ ናቸው። ያ መጥረቢያና ሌላ መሳሪያ ይዞ የምታየው ሰውዬም ገዳዩ ሲሆን እሱም ወንጀለኞችን ካሰቃየ በኋላ ይገድላቸዋል። ከነሱ አንዳቸውን በሽክርክርቱ ሲሰባብረውና በሌላ መንገድ ሲያሰቃየው የወንጀለኛው ነፍሱ ገና አትወጣም። ኋላ ግን አንገቱን ሲቆርጠው ይሞታል። ከዚያ በፊት ወንጀለኛው ይጮሃል፣ ይፈራገጣል። ግን አንገቱ ከተቆረጠ ወዲያ ለዘላለም መጮህ ወይም መብላትና መጠጣት አይችልም። ምክንያቱም የኔ ፍቅር ጭንቅላቱ ከሰውነቱ ተለይቶ ስለሚወድቅ ነው። ዩዘይሱ የሚነግራትን ሁሉ በድንጋጤና በመገረም ታዳምጣለች። የቤቶቹ ጣራ ሕዝብ ተከምሮበታል። ከየመስኮቶቹም የሰው ፊት ብቅ ብሎ ይታያል። በበረንዳዎቹ ላይ የጨዋው ወገኖች ተቀምጠዋል። የአንድ የምትሰቅ ወይዘሮ እንደ ስኳር የነጣ የሚያምር ክንድ በረንዳውን ተደግፎ ይታያል። በረንዳው ላይ ተቀምጠው የሚመለከቱትን መኳንንት ክብር የተሰማቸውና የተጀነኑ ወፋፍራም መኳንንት ነበሩ። ያማረ ልብስ የለበሰ አሳላፊ ልዩ ልዩ የመደሰቻ ምግብና መጠጥ ይዞ እየዞረ ያልፋል። ብዙ ጊዜ አንዲት አይነ መልካም ቀበጥ ወይዘሮ አንድ ብስኩት ወይም ፍሬ ወተት በመሰሉት ጣቶቿ ታነሳና ቁልቁል ወደ ተሰበሰበው ሰው ትጥላለች። የተራቡት ፈረሰኛ ወታደሮችም ለመያዝ ቆባቸውን አውልቀው ሲዘረጉ ከቁመቱ ከሁሉም ከፍ የሚለው አንድ ወታደር ቀድሞ ይቀልበውና ስሞ ወደ አፉ ይልከዋል። ከፎቁ በረንዳ ስር በተንጠለጠለ አንድ የብረት ጎጆ ውስጥ ያለ ንስር አሞራም አንገቱን ወደ አንድ ጎን ዘንበል አድርጎ ከተመልካቾቹ መካከል አንዱ በመሆን ቁልቁል ያስተውል ነበር። ወዲያው በሕዝቡ መሃል ጫጫታው በዛና ከሁሉም ወገን አመጧቸው፣ ኮዛኮቹን አመጧቸው የሚል ድምፅ ይሰማ ጀመር። ኮዛኮቹ ያለ ቆብ ጎፈሬያቸው ተገልጦ ጺማቸውም ሳይላጭ መጡ። አመጣጣቸው በፍርሃት ወይም በሐዘን ሳይሆን በረጋ የኩራት መንፈስ ነበር። ከተዋበ ውድ ጨርቅ የተሰፋ ልብሳቸው አርጅቶ ተቀዳዷል። የተሰበሰበውን ሕዝብ ዞር ብለውም አላዩም ወይም እጅ አልነሱም። ከሁሉ ፊትፊት ያለውን ኦስታፕ ነበር። ሽማግሌው ቡልባ ልጁን ኦስታፕን ሲያይ የተሰማው ስሜት ምን ይሆን? ልቡስ ምን አስቦ ይሆን? ከሕዝቡ መሃል ቆሞ ሁናቴውን ሁሉ ይመለከት ነበር። ኦስታፕ ቆመ። ከሌሎቹ በፊት መሪሩን ጽዋ የሚቀምሰው እሱ ነው። ጓደኞቹን ተመለከተና ጮክ ብሎ አንዳችንም ብንሆን ምንም ድምፅ እንዳናሰማና እዚህ የተሰበሰቡት እርኩስ ከሃዲዎች ሁሉ ክርስቲያን በስቃይ ሲጮህ እንዳይሰሙ እግዚአብሔር ይርዳል ብሎ ወደ መገደያው ደርብ ወጣ። ቡልባም ጎሽ፣ የኔ ልጅ እንዲያ ነው የኔ ልጅ ብሎ ሸበቶ ራሱን አቀረቀረ። ገዳዩ የኡስታፕን ቡትቱ ከላዩ ላይ መንጭቆ አወለቀው። እጅና እግሩም ተወጥረው ታሰሩ። ከዚያ ግን ያን አሰቃቂ አገዳደል ዘርዝሮ በመግለጽ የአንባቢን መንፈስ አናውቅም። ጭካኔው ያ የአረመኔ ዘመን ያፈለቀው ጠባይ ነው። ሰው ደም ጠማሽ ወታደራዊ ኑሮ በሚኖርበት በዚያ ዘመን ልቡ እንደ ድንጋይ ጠጥሮ ከሰብአዊ ርኅራኄ ጨርሶ የራቀ ነበር። ይህን አሰቃቂ ተግባር ለመቃወም የሚሞክሩ ጥቂት ሰዎች ቢገኙም ልፋታቸው ከንቱ ነበር። ንጉሡና እንዲሁም መልካም አስተያየት ያላቸው መኳንንት ሳይቀሩ እንዲህ ያለው የጭካኔ ቅጣት በኮዛኮች ዘንድ የባሰ ቂም ከማትረፉ በቀር
የማይጠቅም መሆኑን ለማስረዳት ቢሞክሩም ሰሚ አላገኙም። አስተዋይ ባልሆነ የሕፃን አመራር ምክር ቤቱን በመንግሥቱ ላይ እንዳለ ጉድፍ ባደረጉት ሕገወጥና ትዕቢተኛ መኳንንት ፊት የነገሥታትና የጠቢብ መማክርት ሥልጣን ምንም ፍሬ አልነበረውም። ኦስታፕ ሥቃዩን ሁሉ በጸጥታ ተቀበለ። ሩቅ ላሉት ተመልካቾች እንኳን እስኪሰማ ድረስ የእጅና የእግሩን አጥንት ሲሰባብሩት እንኳን መጮ አላቃሰትም። ታራስ በሕዝቡ መሃል ቆሞ አንገቱን እንዳቀረቀረ አንዳንድ ጊዜ ቀና ብሎ ቀስ ብሎ ጎሽ ልጄ፣ እንዲያ ነው ልጄ ይላል። ኦስታፕ ወደ መጨረሻው የሞት ሥቃይ ጎትተው ሲወስዱት ብቻ ኃይሉና ጽናቱ እየማማ የሄደ መሰለ። ዐይኖቹን እያንከራተተ ዙሪያውን ተመለከተ። አምላክ ሆይ፣ የሚታየው ሁሉ እንግዳና ያልታወቀ ፊት ነው። አንድ ተወዳጅ ሰው እዚያ ቆሞ አሟሟቱን ባየለት ኖሮ የደካማ እናቱን ሐዘንና ስቅስቅታ ለመስማት ወይም ደረቷን እየለቃችና ጸጉሯን እየነጨች የምትጮህ ሚስት አልተመኘም። አሁን የተመኘው ጠቢብ ቃል የሚያጽናናውና በሞቱ ሰዓት አዲስ ጉልበት የሚሰጠው ብርቱ ሰው ለማየት ነው። እዚህ ላይ ብርታት ሁሉ ከዳውና ነፍሱ እየተጨነቀች ባትኮ የት ነህ? ትሰማኛለህ? ብሎ ጮኸ። ረጭ ባለው ጸጥታ የተሰበሰበው ሚሊየን ሕዝብ እስኪንቀጠቀጥ ድረስ እሰማለሁ ሲል የአንድ ሰው ድምፅ አስተጋባ። ወዲያው ፈረሰኞች፣ ዘበኞች በፍለጋ እየተጣደፉ በግርግሩ መሃል ያስሱ ጀመር። ያንኬል የሞት ያህል ገረጣ። ፈላጊዎቹ ፈረሰኞችም ሲያልፉት በድንጋጤ እየተንቀጠቀጠ ታራስን ለማየት ዞር አለ። ታራስ ግን ከኋላው የለም። አንድም ምልክት ሳይተው ጠፍቷል። ምዕራፍ 12 የታራስ ምልክት እንደ ጠፋ አልቀረም። 120 ሺህ የኮዛክ ጦር ሰራዊት በዩክሬን ጠረፍ ብቅ አለ። ይህ ጦር እንደ ቀድሞ ለዘረፋ የወጣ ወይም ታታሮችን የሚያባርር ቀላል ጦር አልነበረም። የሕዝቡ ትዕግሥት ስላለቀ መላው አገር ተነስቷል። የመብቱን መነካት፣ የባህሉን መናቅ፣ አባት ያቆየው ሃይማኖቱንና የቤተ ክርስቲያኑን መደፈር፣ የባዕድ መሳፍንትና ጳጳሳት ጭቆና፣ በክርስቲያን ምድር ላይ የአይሁድን የበላይነት ለመበቀል ሕዝቡ ቆርጦ ተነስቷል። የጦሩ አዝማች ሄትማን ኦስትራኒትሳ ነው። እሱም ምንም እንኳን ወጣት ቢሆን ልበ ሙሉ ጎበዝ ነበር። ከጎኑ የጥንት የጦር ጓደኛውና አማካሪው ጉንያፋ አለ። እያንዳንዳቸው 12,000 ወታደር ያላቸውን ክፍለ ጦሮች 8 ኮሎኔሎች ይመራሉ። በፈረሰኛና በእግረኛ ክፍልም ሌሎች ብዙ መኮንኖች ነበሩ። ከተመዘገቡት ኮዛኮች ሌላ በቁጥር ከነሱ የማያንስ ወዶ ዘማች ጦር በእግርም በፈረስ ተከትሏል። በየትም ስፍራ ያሉት ኮዛኮች አንድነት ነው የተቀሰቀሱት። ከቺግሪን፣ ከፔሬስላያቭ፣ ከባቱሪንና ከግሎሆቭ፣ ከላይኛውና ከታችኛው የድኔፐር ዳርቻ በውስጡ ካሉት ደሴቶችም ተነስተው መጥተዋል። ስፍር ቁጥር የሌላቸው ፈረሶችና ሰረገላዎች ሜዳውን አለበሱት። ከእነዚህ ሁሉ ኮዛኮች ከስምንቱ ክፍለ ጦሮች ውስጥ ምርጥ የሆነው በታራስ ቡልባ የሚመራው ክፍለ ጦር ነበር። ታራስ በማናቸውም ረገድ ከሌሎች ጎልቶ ይታያል። የበሰለ ዕድሜው፣ የጦር ልምዱ፣ ወታደር የማዘዝ ችሎታው እንዲሁም በጠላት ላይ ያለው ከማናቸውም የበለጠ መሪር ጥላቻ ከሌሎቹ ተለይቶ እንዲታወቅ አድርጎታል። ኮዛኮቹ ራሳቸው እንኳን ሳይቀሩ የጭካኔ መንፈሱን ከመጠን በላይ አድርገው ገመቱት። በአእምሮ የሚገባው ፍርድ የሞት ፍርድ ብቻ።
በጦር ምክር ስብሰባ ላይም የሚያቀርበው ምክር የማጥፋት ምክር ብቻ ነበር። የተደረገውን ጦርነትና የኮዛኮቹን ሥራ እዚህ ላይ በዝርዝር ለመግለጽ አይመችም። ሁሉም በታሪክ የማስታወሻ ገጾች ላይ ሰፍሮ ይገኛል። በሩሲያ ምድር በሃይማኖት ላይ የተነሳ ጦርነት እንዴት እንደሆነ የታወቀ ነው። ከሃይማኖት የጠነከረ ምንም ኃይል አይገኝም። ሃይማኖት በሞገዳማ ባህር መሃል እንደ ቆመ ቋጥኝ የማይናወጽ ነው። የማይሰበር ግድግዳውን ከጠሊቁ ባህር መደብ ተክሎ ቆሞ ከማናቸውም አንጻር እየታየ አላፊውን ማዕበል በድፍረት ይመለከተዋል። ከሱ ጋር የሚጋጭ መርከብም ወየውለት። ተሰባብሮና ተሰነጣጥቆ በላዩም ላይ ያለው ነገር ሁሉ ተደምስሶ ይሰምጣል። የተሳፋሪዎቹ ሰዎችም የጭንቅ ጩኸት አየሩን ያናገዋል። የፖላንድ ጦር ኮዛኮች ነፃ ካወጧቸው ከተሞች እንዴት እየሸሸ እንደሄደ፣ ወለድ አግድ አበዳሪ አይሁዶች ሁሉ እንዴት እንደተሰቀሉ፣ የንጉሡ ሄትማን ኒኮላይ ፖቶስኪ ከብዙ ሰራዊቱ ጋር በዚህ ኃይል ጦር ፊት እንደተጨነቀ ተባሮና ተንከራቶ በአንድ ትንሽ ወንዝ ላይ አብዛኛው ሰራዊቱ እንዳለቀበት፣ አስፈሪው የኮዛክ ጦር በፖሎኖዬ ከተማ ከቦ ሰራዊቱን ጨርሶበት የፖሊሹ ሄትማን የኮዛኮቹን ፍላጎት ሁሉ ለመፈጸም መብታቸውንም ለመመለስ በንጉሡና በሚኒስትሮቹ ስም ሆኖ በመሐላ ቃል እንደገባ፣ ይህ ሁሉ በታሪክ ማስታወሻዎች ላይ በዝርዝር ሰፍሮ ይገኛል። ነገር ግን ኮዛኮቹ የፖሊሽ መሐላ ዋጋ እንደሌለው ስለሚያውቁ በዚህ አልተታለሉም። ፖቶስኪም የከተማው የሩሲያ ቀሳውስት ሕይወቱን ባያተርፉ ኖሮ በ6000 ዱካት በተገዛ ሰንጋ ላይ ሆኖ በአደባባይ የመሳፍንትና የወይዛዝርትን ዓይን ለመማረክ ባልበቃ ነበር። ቀሳውስቱ ልብሰ ተክህኗቸውን ለብሰው ስዕል፣ መስቀል ተሸክመው በአቡኑ በራሳቸው መሪነት ሲመጡ ጊዜ ኮዛኮቹ ቆባቸውን አውልቀው አንገታቸውን ደፉ። በዚያ ሰዓት ለማንም ሰው ለንጉሡም እንኳን ቢሆን እንዲያለ አክብሮት አላሳዩም ነበር። በራሳቸው የክርስቲያን ቤተ ክህነት ላይ ግን ለማመስ ስላልደፈሩ ለቀሳውስቶቻቸው ታዛዥ ሆኑ። የኮዛኮቹ ሄትማንና ኮሎኔሎቹ ፖቶስኪን የክርስቲያንን ቤተ መቅደስ እንዳይጨቁንና የኮዛክንም ክብር እንዳይነካ ካስማሉት በኋላ ሊለቁት ተስማሙ። አንድ ኮሎኔል ብቻ እንዲህ ባለው የሰላም ስምምነት አልተስማማም። እሱም ታራስ ቡልባ ነበር። ከፀጉሩ አንድ ጭብጥ ነጨና፣ ስሙኝ ሄትማኑና ኮሎኔሎች፣ እንዲህ ያለ የሴት ሥራ አትስሩ። ፖሊሶችን አትመኗቸው። እነኚህ ውሾች በኋላ ይከዱናል አለ። ነገር ግን ሄትማኑ ውሉ ቀርቦለት በፈረመ ጊዜ ታራስ የከበረ የቱርክ ጎራዴውን አወጣና እንደ አገዳ ከሁለት ተሰብሮ ስባሪዎቹን ወዲያና ወዲህ ወረወረና እንዲህ አለ፣ ደህናውን እነዚህ ሁለት ስባሪዎች እንደገና ተገናኝተው ጎራዴ እንደማይሆኑ እነሆ እኛም ጓደኞቼ ሆይ ዳግመኛ በዚህ ዓለም አንተያዩ። እነሆ የመሰናበቻ ቃሌን አስታውሱ። በሞታችሁ ሰዓት ታስታውሱኛላችሁ። አሁን ሰላምና ጸጥታ የተዋዋላችሁ መሰላችሁ? አሁን የሚያልፍላችሁ መሰላችሁ? የለም፣ ሌሎች ናቸው ከበላዮቻችሁ ሆነ የሚያልፍላቸው። አንተም ሄትማን፣ ጭንቅላትህ እንደ ስልቻ ተገፎ የስንዴ ገለባ ከተሞላ በኋላ ለብዙ ዘመን በየገበያው እየዞረ ሲታይ ይኖራል። እናንተም መኳንንት ሆይ የምትድኑ አይምስላችሁ። እንደ በግ በብረት ድስት ያልተቀቀላችሁ እንደሆነ በወህኒ ቤት በስብሳችሁ ትቀራላችሁ። ወደ ወታደሮቹ ደግሞ ዞር ብሎ እንዲህ አለ፣ እናንተ ደግሞ ወጣቶቼ ሳትልከሰከሱ እውነተኛ የኮዛክ ሞት ለመሞት የምትፈልጉ እነማን ናችሁ? ወይስ ደግሞ ወደ ቤታችሁ ተመልሳችሁ ከሃዲ በመሆን የፖሊሽ ቄስ በጀርባችሁ አዝሎ ለመዞር ትፈልጋላችሁ? የቡልባ ክፍለ ጦር ወታደሮች በሞላ እርሶን እንከተላለን ኮሎኔል ብለው ሲጮሁ፣ ከሌላም ክፍለ ጦር ብዙዎቹ ወደ እሱ አዘን ብለው ተቀላቀሉ። እንዲህ ከሆነ ተከተሉ አለና ታራስ ቆቡን ቅንድቡ ድረስ አጥልቆ
ለመቅረት የወሰኑትን ገላመጠና ፈረሱ ላይ ወጣ። በክፉ ነገር ስማችን እንዳይነሳ እግዚአብሔር ይርዳን። ተከተሉኝ ጎበዝ፣ ካቶሊኮቹን እንጎበኛቸዋለን። ይህን ተናግሮ ታራስ ፈረሱን ሲሸነቁት 100 የሚሆን ሰረገላና እንዲሁም ብዙ ኮዛኮች በእግርም በፈረስ ተከተሉት። ዞር ብሎ ከዘመቻ የቀሩትን ገላመጣቸው። አይኖቹም በቁጣ ተሞልተው ነበር። ማንም ሊያስቆመው አልደፈረም። መላው የጦር ሰራዊት እየተመለከተ የሱ ክፍለ ጦር ተነጥሎ ዘመተ። ታራስም ዞሮ የቀሩትን እንደገና ገላመጣቸው። ኤትማኑና ኮሎኔሎቹ አቀርቅረው ቆመው መጥፎ ትንቢት እንደታያቸው ሁሉ በትካዜ ዝም ብለው በሐሳብ ተዋጡ። ታራስ የተናገረው ትንቢት ከንቱ ሆኖ አልቀረም። ሁሉም እንደተናገረው ተፈጸመ። ወዲያው ብዙ ሳይቆይ በካኔቭ መሐላው ፈረሰና የሄትማኑ እንዲሁም የሌሎች የዋና ዋናዎቹ ጭንቅላት ተቆርጦ በአጣና ጫፍ ላይ ተንጠለጠለ። ታራስስ ከምን ደረሰ? ታራስ ከነሰራዊቱ ወደ ፖላንድ ጠልቆ ገብቶ ከ18 ከተሞችና 40 የካቶሊክ ቤተ መቅደሶች አቃጥሎ ክራካው ደረሰ። የገደላቸው መኳንንትና ያፈራረሳቸው የመሳፍንት ሕንፃዎችም ብዙ ናቸው። የታራስ ኮዛኮች 100 ዓመት የተቀበረውን የወይንና የማር ጠጅ ከመሳፍንቱ ዕቃ ቤት ቆፍረው እያወጡ በመሬት ላይ ረበረቡት። ውድ ዋጋ ያላቸውን ልብሶችና በዕቃ ቤት ውስጥ የሚያገኙትን ማናቸውንም ዕቃ ሰባብረው ቀዳደውም አቃጠሉት። የታራስ ቋሚ ትዕዛዝ ምንም ነገር አትማሩ የሚል ነበር። ቅንድባቸው ጥቋቁርና ደረታቸውም እንደ በረዶ ለነጣው ፊታቸው ሉል ለሚመስለው የተዋቡ ወይዛዝርት እንኳን ኮዛኮቹ ምንም ርኅራኄ አላሳዩም። በቤተ መቅደስ ውስጥ ቢጠለሉም አልዳኑም። ታራስ ከነ ቤተ መቅደሱ አቃጠላቸው። በነበልባሉ መሃል እንደ በረዶ የነጣው ጣታቸው እየተርገበገበ በሚዘገንን ድምፅ ሲጮሁ ደረቋ ምድር እንኳን ባዘነችላቸው ነበር። የመስኩ ሳርም ሳይቀር በሐዘን አንገቱን ደፋ። ጨካኞቹ ኮዛኮች ግን ምንም ርኅራኄ አላሳዩም። ሕፃናትን ሳይቀር ከመንገድ ላይ በጦር ወግተው እያንጠለጠሉ ነበልባሉ ውስጥ ይጨምሯቸዋል። ይህ የኦስታፕ የተስካር ድግስ ነው፣ እናንት ከሃዲዎች። ታራስ ይህን እንጂ ሌላ አይናገርም ነበር። እንዲህ ያለውን የኦስታፕ ማስታወሻ ድግስም በደረሰበት ከተማና መንደር ሁሉ ልማድ አደረገው። የፖሊሽ መንግሥት ይህን ሲመለከት ከተራ ወረራ የላቀ ድርጅት መሆኑን በመገንዘብ ያንኑ የቀድሞውን ፖቶስኪ 5 ክፍለ ጦር ይዞ እንዲዘም ታዘዘው። ኮዛኮቹ 6 ቀን ሙሉ ፈረሶቻቸው እስኪዝሉ ድረስ ጋልበው ከጠላቶቻቸው ሲሸሹ፣ በኋላ ግን በድኔስተር ዳር እንደ ሰፈሩ ደረሱባቸው። ኮዛኮቹ የሰፈሩበት የፈራረሰ ጥንታዊ ግቢ ከድኔስተር ወንዝ ዳር ባለ ገደል አፋፍ ላይ ነበር። ኮዛኮቹ በዚህ ስፍራ እንዳሉ ገደሉ ከጀርባቸው ሆኖ የንጉሡ ሄትማን ፖቶስኪ ከሜዳው በኩል በሁለት አቅጣጫ ከበባቸው። ኮዛኮቹ 4 ቀን ሙሉ በግንቡ ፍራሽ ሸክላና ድንጋይ ተከላከሉ። ኋላ ግን ስንቃቸውም ኃይላቸውም እየተቀነሰ ስለሄደ ታራስ በጠላቶቹ መሃል እየተዋጋ ለማለፍ ቆረጠ። ይህን ለማድረግ ሲነሱ ታራስ ቆም ብሎ ቆዩ፣ የትንባሆ ማጨሻዬን ትያለሁ። እነዚህ ከሃዲ ፖሊሶች ትንባሆዬን እንኳን አይወስዱትም ባይል ኖሮ በእውነትም ኮዛኮቹ እየተዋጉ በፈጣን ፈረሶቻቸው የጠላቶቻቸውን ሰልፍ ጥሰው ባለፉ ነበር። ሽማግሌው ታራስ ይህን ተናግሮ በባህርም በየብስም አብሮት ሲዘምት የኖረው የትንባሆ ማጨሻውን ጎንበስ ብሎ በሳር ውስጥ ይፈልግ ጀመር። በዚህን ጊዜ ብዙ የጠላት ወታደሮች ተንደርድረው ደረሱና ኃያል ትከሻው ላይ ሰፈሩበት። ተፍጨርጭሮ
ለማምለጥ ሞከረ። ነገር ግን ያዙት ወታደሮች እንደወትሮ እየተፈናጠሩ አልወደቁም። አይርጅና አለና ኃይለኛው ኮዛክ አለቀሰ። ነገር ግን የአንድ ሰው ጉልበት ለብዙ ሰው ጉልበት ተሸነፈ እንጂ በእርጅና ምክንያት አልነበረም። 30 የሚሆኑ ሰዎች ግርና እጁን ተጠምጥመው ያዙት። ተፈላጊውን ይዘነዋል፣ እንግዲህ ለዚህ ውሻ የሚገባውን ፍርድ እንፈልግለት እያሉ ይጮሁ ጀመር። ከዚያ በጠቅላይ አዛዣቸው ፈቃድ ከነነፍሱ ሊያቃጥሉት ተነሱ። አጠገባቸው ጫፉ በመብረቅ ተመቶ ግንዱ ብቻ የቀረ ዛፍ አገኙና በብረት ሰንሰለት ከግንዱ ጋር አስረው ከሩቅ እንዲታይም ከፍ አድርገው እጆቹን በምስማር ቸነከሯቸው። ከዚያም ከስሩ ደረቅ እንጨት ከመሩ። ታራስ ግን ቁልቁል ወደ እነሱ አልተመለከተም። እሱን ለማቃጠል ስለሚያዘጋጁት እሳትም አላሰበም። እሱ የሚመለከተው እየተታኮሱ ጠላቶቻቸው የሚመለከቱትን ኮዛኮች ብቻ ነበር። ከፍ ብሎ ከተቸነከረበት ግንድ ላይ ሆኖ ቁልጭ ብለው ይታዩታል። በርቱ ጎበዞች፣ ያችን ኮረብታ ድረሱ። ከጫካው ልፍ ብሎ ካለው ኮረብታ ከደረሳችሁ አያገኟችሁም አለና ጮኸ። ነገር ግን ነፋሱ ስላገደው ድምፁ እነሱን አልደረሳቸውም። አይ ጉድ፣ ጠፉ፣ በከንቱ አለቁ አለና በመጨነቅ ቁልቁል ወደ ድኔስትር ወንዝ ተመለከተ። ወዲያው በዓይኖቹ ላይ ደስታ ያበራ ጀመር። ከወንዙ ዳር በቁጥቋጦች መሃል ብቅ ብሎ የአራት ጀልባዎች ጫፍ ታየው። በዚህን ጊዜ ባለ ኃይሉ ጮሆ ተጣራ። ወደ ወንዙ ዳር ጎበዝ፣ ወደ ወንዙ ዳር በስተግራ በኩል ባለው መንገድ ቁልቁል ውረዱ። ከወንዙ ዳር ጀልባዎች አሉና እንዳይከተሏችሁ ሁሉንም ይዛችሁ አምልጡ። ይህን ሲናገር ነፋሱ የሚነፍሰው ከሌላ ወገን ስለነበር ድምፁ ኮዛኮቹ እንደረሳቸው። ግን ምክር በመስጠቱ የተነሳ አንድ ወታደር በመጥረቢያ ደንደስ ከኋላ ጭንቅላቱን መታውና የሚያየው ነገር ሁሉ ዓይኑ ላይ ዞረበት። ኮዛኮቹ ከገደሉ በሚወርደው መንገድ ሽምጥ ጋለቡ። ግን አባራሪዎቻቸውም እንደደረሱባቸው ስለተገነዘቡና የመንገዱ ጠመዝማዛነት መሰናክል ስለሆነባቸው ለአጭር ጊዜ ፈረሶቻቸውን ገቱና እንደገና አፏጽተው ፈረሶቻቸውን ገርፈው አስነሱ። የታታር ፈረሶቻቸውም እንደ እባብ ተወርውረው በአየር ላይ ዘለው ከገደሉ ጫፍ ድኔስተር ውሃ ውስጥ ተዘፈቁ። ሁለት ፈረሰኞች ብቻ ከውሃው ሳይደርሱ ከገደሉ ስር ካለው ድንጋይ ላይ ከነ ፈረሶቻቸው ድምፃቸው ሳይሰማ ተከስክሰው ቀሩ። ሌሎቹ ኮዛኮች ግን ከነ ፈረሶቻቸው እየዋኙ ደርሰው ጀልባዎችን መፍታት ጀምረዋል። ፖሊሶች ለመዝለል እያመነቱ ከገደሉ ጫፍ ላይ ቆመው ይህን ተሰምቶ የማይታወቅ የኮዛክ ድርጊት ያድንቁ ነበር። አንድ ደፋር ኮሎኔል ግን አንድሬን ወጥመድ ያገባችው የዚያች ውብ ቆንጆ ወንድም ብዙ አላመነታም። ወዲያው ፈረሱን ኮለኮለና ከገደሉ ላይ ዘለለ። ግን ከውሃውም ሳይደርስ የሾለው ድንጋይ ላይ አርፎ ተበጣጥሶ ወደቀ። አንጎሉም ከደም ጋር ተቀላቅሎ በየቁጥቋጦው ላይ ተረጨ። በመጥረቢያው በትር ደንዝዞ የነበረው ታራስ ቡልባ አእምሮ መለስ ብሎለት ወደ ድኔስተር ሲመለከት ኮዛኮቹ ጀልባዎቹን እየቀዘፉ እየራቁ ሲሄዱ አየ። ከላይ የሚተኮሱ ጥይቶችም አልደረሱባቸውም። በዚህን ጊዜ የሽማግሌው ኮሎኔል የታራስ ቡልባ ዓይኖች በደስታ አንጸባረቁ። ከላይ ሆኖ ተጣርቶ እየራቁ የሚሄዱትን ጓደኞቹን እንዲህ አላቸው፣ ደህና ሁኑ ጓደኞቼ፣ እንዳትረሱኝ። በሚመጣው የጸደይ ወቅትም እንደገና ለወረራ እንድትመለሱ። እንዴት እናንተ ከሃዲ ፖሊሶች ኮዛክን ድል የሚያደርግ ፍጥረት ያለ ይመስላችኋል? ቆዩማ፣ ከአሁኑ እንኳን በሩቅም በቅርብ ንግርት ይወራል። ከሩሲያ ምድር አንድ ገዢ ይነሳል። በምድር ላይ ለእሱ የማይገብር አንድም አይገኝም።
ከስር የተከመረው እንጨት ተያይዞ ነበልባሉ እግሩን እየጠበሰ በዛፉ ወደ ላይ ወጣ። ግን ምን ሰዓት ነው? ምን ስቃይ ነው? በመድር ላይ ምን አይነት ኃይል ነው የሩሲያዊን ኃይል የሚያሸንፈው? ድኔስትሮን ትንሽ ወንዝ አይደለም። ተከታዮቹ ውሃዎች፣ ጨፌዎችና ጥልቅ ጉድጓዶችም ብዙ ናቸው። እንደ መስተዋት የጠራው ውሃው ይፈልቃል። በላዩ ላይ የሚያንዣብቡት የወንዝ አሞሮችና በየጨፌዎቹ የሚደበቁት የአዕዋፍ ዜማ ይሰማል። ኮዛኮቹ በባለ ሁለት መሪ ጠባብ ጀልባዎቻቸው በፍጥነት እየቀዘፉ ጉዟቸውን ቀጠሉ። እየቀዘፉ መሪያቸውን ቡልባንም በማንሳት እያወጉ ተጓዙ። ተፈጸመ። ከመጨረሻ ስላዳመጣችሁ ከልብ አመሰግናለሁ። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን ላይክ በማድረግና አስተያየቶቻችሁን ኮሜንት ላይ በማስቀመጥ አበረታቱን። ሰላም።